We are live now. እንጀምራለን ሰላም ጤና ይስጥልን ተመልካቾቻችን ይህ የኮንቨርሴሽንስ ኢን አይዲያስ ፕሮግራም ነው ፕሮግራሙን እየተከታተላችሁ የማቀርበው እኔ አውል ቃሲም አሎኒ ዛሬ የምንወያየው የኢትዮጵያ ፖለቲካ ትራንዚሽን ላይ ነው እንደሚታወቀው ባለፉት 9 ወራት ኢትዮጵያ ላይ የተለያዩ ለውጦች መሬት ላይ ይታያሉ የፖለቲካው ምህዳር እየሰፋ ያለበት ሁኔታ ነው ያለው ግለሰቦች ያላቸው የ democratic freedoms መብቶች እየተስፋፉ ነው በተሻለ መልኩ እየተጠበቁ ነው በዛው መጠን ደግሞ መሬት ላይ የተከሰቱ ያሉ የሚታዩ ብዙ ችግሮች አሉ እነዚህ ምን ማለት ናቸው የሚሉት ነገሮች ላይ እናወራለን ግን በዋናው ፎከስ የምናደርገው democratic transition ወይም political transition የምንለው ነገር ጽንሰ ሐሳብ ምንድነው በምን አይነት መልኩ ሊሳካ ይችላል ሊያሳኩት የሚችሉት ነገሮች ምንድናቸው ጠልፈው መንገድ ላይ ሊያስቀሩት የሚችሉት ፋክተሮችስ ምንድናቸው የሚሉ ነገሮች ላይ እናወራለን። የዛሬው እንግዳዬ ዶክተር ሰሚር ዩሱፍ ነው። ዶክተር ሰሚር ዩሱፍ በቶሮንቶ ዩኒቨርሲቲ መምህርና ተመራማሪ ነው። ዶክተር ሰሚር ባለፉት 10 የሚሆኑ ዓመታት በዩኒቨርሲቲ ደረጃ ፖለቲካል ሳይንስ አስተምሯል። የተለያዩ ሪሰርቾች ሰርቷል። በተለይም የዲሞክራሲ ትራንዚሽን ፒስ ኤንድ ዴቨሎፕመንት ፒስ ኤንድ ኮንፍሊክት ሪዞሉሽን እነዚህ ጉዳዮች ላይ ጠለቅ ያለ ጥናት ያደረጉ ግለሰብ ናቸው ዶክተር ሰሚር የሁለተኛው ሲዝን የኮንቨርሴሽንስ ኢን አይዲያስ የመጀመሪያ እንግዳይ ነህና በዚህ ጠዋት ቶሮንቶ ጠዋት ነው ተነስተህ ጊዜ ወስደህ ጆይን ስላደረግከኝ እጅግ በጣም አመሰግናለሁ እኛ ወል እያወራን ያለነው ስለ ፖለቲካል ትራንዚሽን ነው። ዴሊብሬትሊ ዲሞክራቲክ ትራንዚሽን የሚለውን ቃል አቮይድ ያደረኩኝ ነው። የዛሬ 2-3 ዓመት ይመስለኛል አንድ መጽሐፍ ወጥቶ ነበር። ዲሞክራቲክ ትራንዚሽን ኮንቨርሴሽን ዊዝ ዘ ወርልድ ሊደርስ የሚባል መጽሐፍ ነው። ኢትስ አን ኢንትረስቲንግ የሆነ መጽሐፍ። ምንድነው ያደረጉት? ዓለም ላይ ከአውቶሪታሪያኒዝም ወደ ዲሞክራቲክ ወደ ዲሞክራሲ ትራንዚሽን ያደረጉ አገሮችን በዛ ትራንዚሽን ፔሪድ ላይ መሪ የነበሩ ፕሬዚደንት የነበሩ ግለሰቦችን ኢንተርቪው አድርገው ያንን ካሉት ሊትሮች ጋር ምናምን እያዋዙ አናላይዝ ያደረጉበት ቴክስት ነው እና ኢንተርቪው ያደረጉት የብራዚልን፣ ቺሊን፣ ጋናን፣ ፊሊፒንስን፣ ኢንዶኔዥያን ምናምን አገሮች ትራንዚሽን ውስጥ የወሰዱ ግለሰቦችን ነው። እና አንዱ ሐሳብ ምንድነው? አይ ቲንክ ከዛ ላይ ብቻ ምናገኘው አይደለም የትም ቦታ ምናገኘው ሐሳብ ስለ ዲሞክራቲክ ትራንዚሽን በመናወራበት ጊዜ ዝም ብሎ አንድ አምባገነን ወይ ደግሞ ወታደራዊ ስርዓትን ጥሎ ሌላ ስርዓት ማምጣት አይደለም ዲሞክራሲያዊ ስርዓትን መገንባት ነው ዲሞክራሲያዊ እሴቶችን መገንባት ነው ይሄ ደግሞ ቀላል ነገር አይደለም። በተለይም እንደ ኢትዮጵያ አይነት ሀገር በህዝቡ መካከል ያለው ልዩነት ፖላራይዜሽኑ በጣም ኢንተንስ በሆነበት ሁኔታ ከዛ ፖላራይዝድ ከሆነ ቦታ ወደ ስቴብል የሆነ ዲሞክራቲክ የሆነ ቦታ ደርሰ ይሄ ፖላራይዜሽኑን ፊድ የሚያደርገው ፋክተር በህግና በስርዓት ብቻ ሊዳኝበት የሚችልበትን አይነት ፖለቲካዊ ምህዳር መፍጠር ቀላል ነገር አይደለም ብዙ ነገሮችን ይጠይቃል ስለዚህ ነገሮች ነው ስለዚህ ኮምፕሌክስ የሆኑ ቻሌንጆች ነው እንድናወራ የምፈልገውና እስቲ በጣም ቤዚክ ኮሎ ነገር እንጀምር ፖለቲካል ትራንዚሽን ስንል ምን ይያለን ነው ስለምንድን ነው የምናወራው ኦኬ አመሰግናለሁኝ አወል በጣም ፐርቲነንት እና ታይምሊ የሆነ ቶፒክ ላይ እንድንወያይ ይሄን መድረክ ስላመቻቸ መጀመሪያ ደረጃ ላመሰግን ፈልጋለሁኝ እና የተጀመርንበት ነጥብም በጣም ወሳኝ ነጥብ ነው። ፖለቲካል ትራንዚሽን ምንድነው ከሚለው መነሳታችን በኋላ ለምናረጋቸው ውይይቶች ጥሩ መሰረት ይጥላል ብዬ አስባለሁ። ፖለቲካል ትራንዚሽን የሚለው ተርም ወይም የፖለቲካ ሽግግር ከሰባዎቹ በኋላ በተለያዩ የአውሮፓ ቦታዎች የደቡብና ምስራቅ አውሮፓ አንዳንድ የላቲን አሜሪካ ውስጥ ያሉ ሀገሮች አንዳንድ አፍሪካ ውስጥ የነበሩ ሀገሮች ወደ ከአምባገነን ስርዓት ወጥተው ከዛ ወደ ግልጽ ወዳልሆነ መንገድ መጓዝ በሚጀምሩበት ጊዜ
የተለያዩ ምሁራን የምዕራብ አገር መሪዎች እና ደግሞ ዶነር ኤጀንሲስ የሚባሉት ይህንን ለውጥ ግራስፕ ለማድረግ ከፍተኛ ጥረት ማድረግ ይጀምራሉ። ምንድን ነው እየተከሰተ ያለው እነዚህ ሀገሮች ውስጥ የሚል ጥያቄ በብዙ ሰዎች ዘንድ ይነሳል። ከዛ በ1980ዎቹ ጀምሮ ይሄ ፖለቲካል ትራንዚሽን የሚለው ተርም በጣም ፖፑላር እየሆነ ይሄዳል እና አገራት ትራንዚሽን ላይ ናቸው ብሎ አሲው ማድረግ እየተለመደ በጣም ይመጣና ከዛ በኋላ የተለያዩ ዶነር ኤጀንሲዎች እንዳልኩ የምዕራብ ሀገሮች እና ምሁራን ይህንን ተርም በከፍተኛ ሁኔታ መጠቀም ይጀምራሉ። ይሄ ተርም በ2000 አካባቢ ከፍተኛ ትችት ይገጥመውና ከዛ ደግሞ አረብ ስፕሪንግ እና የከለር ሬቮሉሽን የሚባሉት ከመጡ በኋላ እንደገና ደግሞ በሲግኒፊካንስ እያደገ ይመጣል ማለት ነው። ይሄ ተርም traditionally understood አሁንም ድረስ በብዙ በተለይ የዲሞክራሲ ፕሮሞተርስ በሚባሉት ተቋማት ዘንድ እና ደግሞ እንዲሁም በአንዳንድ ምሁራን ዘንድ ስፔሲፊክ የሆነ ሚኒንግ አለው። ቢያንስ በአራት አሰምፕሽኖች ወይም መላምቶች ላይ ተመሰረተ። እነዚህ አሰምፕሽኖች ብዙ ተፈትተዋል፣ ግን አሁንም በጣም ኢምፖርታንት ናቸው። አደ ባክ ኦፍ the head of many observers አሁንም ይገኛሉ። አንደኛው አሰምፕሽን ከአምባገነን ስርዓት የሚወጣበት እንቅስቃሴ ወደ ዴሞክራሲ የሚያመራ እንቅስቃሴ ነው ብሎ አሲዩም የማድረግ movement away from autocracy is movement towards democracy የሚል አሰምፕሽን አለ። ሁለተኛው መላምት political transition የተለያዩ ስቴጆች አሉት። ለምሳሌ በፖለቲካል ሊበራላይዜሽን ፖለቲካውን በመክፈት ይጀምራል። ከዛ ዴሞክራታይዜሽን ወደ ዴሞክራሲ መግባት ይከተላል። ከዛ ደግሞ ዴሞክራቲክ ኮንሶሊዴሽን ዴሞክራሲን ወደ ማስረጽ ይሸጋገራል። ስለዚህ ፖለቲካል ትራንዚሽን በእነዚህ በሶስት ፌዞች ውስጥ የሚያልፍ እንቅስቃሴ ነው ብሎ የማመን አሰምፕሽን ሁለተኛው ነው። ሶስተኛው ፖለቲካል ትራንዚሽን ጤነኝነቱን ለማወቅ የሚያስችሉን አንዳንድ ኪ የሆኑ ቫሪያብልስ አሉ። ከነዚህ ቫሪያብልስ ውስጥ ዋንኛው የምርጫ መኖር ነው፣ ኢሌክሽንስ መኖር ነው። እና በተለይ ደግሞ ነፃና ገለልተኛ ፍሪ ኤንድ ፌር የሆነ ኢሌክሽን መኖሩ ሄልፊ የሆነ ፖለቲካል ትራንዚሽን አንድ ሀገር ውስጥ እንዳለ አመላካች ነው ብለው ያምናሉ። አንዳንድ ምሁራን እንደሚሉት ነፃና ገለልተኛ ባይሆኑ the very idea of elections መኖሩ እዛ ሀገር ውስጥ political transitionው ወደ ዴሞክራሲ ሊያመራ እንደሚችል አንድ ተስፋ ሰጪ ነው ብሎ ይገምታሉ። ሶስተኛው መላምት ይሄ ነው። አራተኛው assumption ወደ ዴሞክራሲ የሚደረገው ሽግግር political transition አንዳንድ መዋቅራዊ structural የሆኑ influence የሚያደርጉት ፋክተሮች ቢኖሩ ነገር ግን ዞሮ ዞሮ አንድ አገር በማንኛውም አይነት circumstance ውስጥ ያለ መዋቅራዊ እንቅፋቶች ወደ ዴሞክራሲ ማምራት ይችላል ብሎ የማሰብ አሰምፕሽን። ስለዚህ ሙቭመንት አዌይ ፍሮም ኦቶክራሲ ኢዝ ሙቭመንት ቱዋርድስ ዴሞክራሲ። ይሄ ሙቭመንት ፌዝድ የሆነ ስቴጅ ያለው ሙቭመንት ነው። ኢሌክሽንስ በጣም ኢምፖርታንት ኢንዲኬተርስ ናቸው ለዚህ ይሄንን ፖለቲካል ትራንዚሽን ለመገምገም። አራተኛ መዋቅራዊ የሆኑ ኢምፔዲመንትስ እንቅፋቶች ይሄን ያህል ትኩረት ሊሰጣቸው አይገቡም፣ በየትኛውም ኮንቴክስት ውስጥ ዴሞክራቲክ ትራንዚሽን ሰክሰስፉል ይሆናል የሚል አራት አሰምሽን ላይ የተመሰረተ ጽንሰ ሐሳብ። ከቅርብ ጊዜ ወዲህ በከፍተኛ ሁኔታ ትችት ቀርቦበት አዳዲስ አፕሮቾች እየተፈጠሩ ነው ያሉት። በእኛ ዩኒቨርሲቲ አካባቢ ምንም ፐርሰናል ኢንቮልቭድ ነኝ አዲስ ክሪቲካል አፕሮች ቱዋርድስ ፖለቲካል ትራንዚሽን የማምጣት ሂደት ላይ ብዙ ሰዎች እየተሳተፉ ነው በአሁኑ ሰዓት ያሉት። ይሄ ክሪቲካል አፕሮች ሁለት አሰምፕሽኖችን ማስወገድ አለብን የሚል መሰረተ ሐሳብ ላይ የሚነሳ ነው። አንደኛ ፖለቲካል ትራንዚሽንን ስናጠና ዩኒቨርሳሊስት የሆነ ዓለም አቀፋዊነት ያለው ፕሪኮንሲቭድ አይዲያ ሊኖረን አይገባም። ለምሳሌ ሙቭመንት አዌይ ፍሮም ኦቶክራሲ ወደ ዴሞክራሲ ኔሴሰሪሊ የሚያመራ ሙቭመንት አይደለም። የተለያዩ አገሮች ከአንድ አምባገነን ስርዓት ወደ ሌላ አይነት አምባገነን ስርዓት ሊሸጋገሩ ይችላሉ።
ወይንም ደግሞ ከአንድ አምባገነን ስርዓት አምባገነንም ሳይሆን ዲሞክራሲም ሳይሆን ሁለቱን ወዳዳቀለ ሃይብሪድ ወደ ሆነ ስርዓትም ሊሽጋገሩ ይችላሉ። ስለዚህ ይሄ ሙቭመንት necessarily በዚህ መንገድ የሚሄድ አይደለም። ሁለተኛ ነገር አሁን ቢዝ ዩኒቨርሳሊ ሳስተምሽን ውስጥ ማለት ነው ይሄ ሙቭመንት ፌዝድ necessarily አይደለም። ፖለቲካል ሊበራላይዜሽን ይጀምራል ዲሞክራሲ ላይ ይቀጥላል ከዛ ዲሞክራቲክ ኮንሶሊዴሽን ይመጣል የሚል ግልጽ የሆነ ሬጉላሪቲ ያለው ዲተርሚኒስቲክ የሆነ ሙቭመንትም ደሞ የለም። በተለያዩ አገሮች ውስጥ ይሄን እንቅስቃሴ በተለያየ አይነት ሜሲ በሆነ መንገድ ውስጥ ባክ ኤንድ ፎርዝ ያለበት እና ደግሞ በጣም ብዙ አይነት ስቴፖችን የሚያልፍ ካለፈም ማለት ነው የሚያልፍ ሙቭመንት ነው። ስለዚህ እንደዚህ አይነት ሬጉላሪስቲክ የሆነ አይነት አሳምፕሽን ማስወገድ አለብን። ሶስተኛ ነገር ኢሌክሽንስ የሚባል ኢንስቲትዩሽን አንዳንድ ጊዜ ባምባገነን መሪዎች እጅ ውስጥ ያለ ስርዓትን ሌጂቲማይዝ የሚያደርግ መሳሪያ ሆኖ የሚያገለግላል። ምርጫ መኖር ወደ ዴሞክራሲ ለምናደርገው ሂደት ፕሪከርሰር ሆኖ ኔሰሰሪሊ አያገለግልም። እንደውም ኦቶክራቲክ ሊደሮች ከአንዳንድ ሶሳይቲ ውስጥ segments of society legitimization of their rules የሚያገኙበት ሁለተኛ ነገር ደግሞ የተቃዋሚዎቻቸውን የመቃወም ኃይል የሚያነጥፉበት resisting powerቸውን የሚቀንሱበት በሌላ ነገር co-opt የሚያደርጉበት መሳሪያም ሆኖ ሊያገለግል ይችላል። ስለዚህ ምርጫ መኖር በራሱ የሚያመጣው healthy political transition አለ ብሎ እንድንገምት የሚያደርግን indicator አይደለም። በስተመጨረሻ ደግሞ ወደ ዴሞክራሲ የሚደረገው ሽግግር በርካታ የሆኑ መዋቅራዊ እንቅፋቶች ያሉበት ነው። እንቅፋቶቹ ከኢኮኖሚክ ክራይሲስ ጀምሮ የኮሎኒያል ሌጋሲ የአምባገን ሌጋሲ የዓለም አቀፍ ዲፔንደንስ በሆን ጥገኝነት የተለያዩ አይነት የስቴቱ የሀገረ መንግስቱ መዳከም እና ሌሎችም የተለያዩ አይነት መዋቅራዊ እና ተቋማዊ እንቅፋቶች የፖለቲካል ትራንዚሽኑ ሂደት በከፍተኛ ሁኔታ ሊያዳክሙ ይችላሉ። And therefore, ዩኒቨርሳሊስት የሆነ ዓለም አቀፋዊነት ያለው ፕሪኮንሲቭድ አይዲያ ይዘን አይደለም የአንድን አገር ትራንዚሽን መገምገም ያለን። ብዙ አይነት አካሄዶች፣ ብዙ አይነት ፌዞች፣ ብዙ አይነት ኢምፔንዲመንት እና እንቅፋቶች ስለሚኖሩ ሁለተኛ ማስወገድ ያለብን አሳምፕሽን mechanistic የሆነ technical የሆነ understanding of democratization ማስወገድ አለብን። አንድ አገር ሄደን political transition-ን ስንገመግም checklist of democratic transition ይዘን እዚህ አገር election አለ በጣም ጥሩ ነው፣ እዚህ አገር ዴሞክራሲያዊ የሆነ ህገ መንግስት አለ በጣም ጥሩ ነው፣ እዚህ አገር ፓርላመንት አለ በጣም ጥሩ ነው እያልን mechanistic በሆነ መንገድ የምንረዳ ፕሮሰስም አይደለም። በጣም ጥልቅ የሆኑ እነዚህ ነገሮች አያስፈልጉም ማለት አይደለም። እነዚህ ነገሮች ኢሌክሽን የመሳሰሉ ነገሮች በጣም ያስፈልጋሉ። ነገር ግን ጠለቅ ብለን የሀገረ መንግስቱን የስቴቱን ወጥነት ኮሄረንስ የህዝቦችን የማሳተፍ ብቃቱን ዳይቨርሲቲን ማኔጅ የማድረግ ብቃቱን ሀብት ኢቭን በሆነ መንገድ የማከፋፈል ብቃቱን እና ሌሎችንም መዋቅራዊ ነገሮችንም የምንገመግምበት framework ማበጀት አለብን። ስለዚህ mechanistic የሆነ understanding of political transitionንም abandon ማድረግ አለብን። ስለዚህ እነዚህን አሳሳቶች አስወግደን critical በሆነ መንገድ political transition የሚለውን ቃል መጠቀም እንችላለን ወደሚል movement እየገባን ያለንበት phase ነው ያለነው ለማለት ፈልጌ ነው። እንግዲህ እስቲ ድምጽ የተሰማኝ ነው የሆነ ባውንስ ባክ ያደረገ ያለ ድምጽ መስሎኝ ነው። ኦኬ እስቲ አሁን ከትራንዚሽን ጋር በተያያዘ አይ ቲንክ ያነሳቸው በጣም ዩስፉል የሆኑ ፍሬሞች አሉ። የቲዮሪ ዋናው ፖይንት ስለ ብዙ ነገር እናወራለን፣ ስለዚህ ስለምናወራቸው ነገሮች የሆኑ ጀነራይዘብል የሆኑ አሰምፕሽኖች እንዲኖሩ ነው። ከዛ አንጻር ነገሮችን በየፊናው እየከፋፈልን በጣም ኮምፕሌክስ የሆኑ ኮንቲንጀንት የሆኑ ነገሮችን እየከፋፈልን ማየት እንድንችል ነው። አንታውን ካነሳቸው ነገሮች እንዲሁ ደግሞ ጀነራሊ ስለ ትራንዚሽን ስናወራ ሁለት
ሁለት ነገሮች አሉ ሁለት ፒለርስ አሉ አንደኛው አውቶሪታሪያኒዝም የምንለው እሱም የራሱ የሆነ የተለያዩ ፊቸሮች ያሉት ስርዓት አለ ሌላው ዲሞክራቲክ የምንለው ስርዓት አለ ትራንዚሽኑ እንግዲህ አስሱም የሚያደርገው ከዚህ አውቶሪታሪያን ከሆነ ስትራክቸር ወደ ዲሞክራቲክ ስትራክቸር የሚሄድ ነው እዚህ መካከል ግን ሊያጋጥሙ የሚችሉ የኢንስቲትዩሽናል ካልቸራል ፖለቲካል ማአት አይነት ኮምፕሌክስ የሆኑ ችግሮች አሉ and your point is እነዚህ አራት ያስቀመጥናቸው sort of ways of understanding ወይም እነዚህ ፊቸሮች ይሄን ኮንቲንጀንት የሆነውን ኮምፕሌክስ የሆነውን process of transition properly capture አያደርጉም የሚል ፖይንት ነው መታነሳው እና ይሄ ፕሪኮንሲቭድ የሆነ ዩኒቨርሳሊስቲክ የሆነ አሳምፕሽን ይሄ ሁሉም ህብረተሰብ አንድ አይነት ኮንዲሽን ውስጥ ነው ያለውና አንድ አይነት አፕሮች አንድ አይነት አሳምፕሽንስ አንድ አይነት ሪስፖንስስ ቱ ፕሮብለምስ ይሰራሉ ብሎ አስዩም ማድረግ ልክ አይደለም ነው I kind of agree ከዚህ ጋር ስማማለሁ ወደ ኢትዮጵያ እናምጣው ይሄንን ትንታኔ ባለፈው እንግዲህ 27 አመት ብቻ ሳይሆን ከዛ በፊትም ቦይል አፕ ሲያደርጉ የነበሩ ብዙ ፕሬጀሮች አሉ ኢትዮጵያ ላይ ከአውቶሪታሪያን ሩል ጋር በተያያዘ እነዚህ ፕሬጀሮች አሁን ስርዓቱ ትንሽ ራሱን ሲከፍት ኤክስፕሎድ ያደረጉ ያሉበት ሁኔታ ነው ያለው and hence የተለያዩ ፖለቲካ አክተሮች አሉ እነዚህ አክተሮች አብዛኞቹ የሚመሳሰል ቪዥን ያላቸው አብዛኞቹ ቁጭ ብሎ አብሮ የመነጋገር ፍላጎትም ፖሲቢሊቲው ያላቸው አይነት ነገር አይመስሉም ይሄን አሁን ያነሳሁን ኮምፕሌክስ ሬንጅ ኦፍ አይዲያስ ፕሮሰሰስ አፕሮችስ ወደ ኢትዮጵያ ስናመጣው ምንድን ነው የሚመስለው አር ዊ ኢን ሰም ካይንድ ኦፍ ትራንዚሽን ዌይስ ዩ ኖ ወደ ዲሞክራቲክ ትራንዚሽን ሳይሆን ነሰሰሪ የሆነ ትራንዚሽን ውስጥ ነን ልንል እንችላለን ያ ስለዚህ አይ ቲንክ ወደ ቅድም ያነሳናቸውን አሳምፕሽኖች እና ክሪቲካል አፕሮች ቱ ፖለቲካል ትራንዚሽን ያልኩትን ወደ ኢትዮጵያ ስናመጣው በጣም ጠቃሚ የሆነ ፍሬምወርክ የሚሰጠን ይመስለኛል ኢትዮጵያ እንግዲህ ባለፉት ቅድም እንዳልከው 27 አመቶች የተለያዩ ኦብዘርቨሮች የተለያየ አይነት ትንታኔ ሲሰጡባት የነበረች ሀገር ነች እና በተለይ ፖለቲካል ትራንዚሽን የሚለው ኮንሰፕት አፕላይ መደረግ የጀመረው በፈረንጆች አቆጣጠር 1991 ላይ ነበረ ልክ ኢህአዴግ ስልጣን ሲቆጣጠር ማለት እና አንዳንድ ምሁራን ገምጋሚዎች ኦብዘርቨርስ ቅድም የነገርኩን ያወራሁትን የፖለቲካል ትራንዚሽን አሳምፕሽኖችን ይዘው የኢትዮጵያን ሂደት ለመገምገም ተጠቅመውበት ነበር ፖለቲካል ትራንዚሽን የሚለውን ኮንሰፕት ማለት ለምሳሌ እነ ፖል ሄንዝ ኢትዮጵያ ኢዝ ትራንዚሽኒንግ ቱ ዲሞክራሲ ብለው በ90ዎቹ ጽፈው ነበር በ2005 ራሱ በ1997 ትልቅ ክራይሲስ በመጣበት ጊዜ እነ ጆን ሃርብሰን ኢትዮጵያ ኤክስቴንድድ ትራንዚሽን ውስጥ ነች ያለችው ብለው አስኪም አድርገው ነበር ማለት ትራንዚሽኑ እንቅፋት ገጥሞታል ግን still transition አለ የሚል assumption እንቅላታቸው ውስጥ ነበር ግን we later on found out ኢትዮጵያ transition ውስጥ አልነበረችም full blown autocratic የሆነ አምባገነን የሆነ ስርዓት ውስጥ ነበረች ስለዚህ transition የሚለውን ቃል በጣም cautious በሆነ መንገድ መጠቀም እንዳለብን ጠቋሚ ነገር ነው ብዬ አስባለሁ አሁን ያለንበት phase አሁን ያለንበት condition በ1991 ከነበረው አንፃር የሚለየው ብዙ ነገር አለ በኋላ በደንብ ልንሄድባቸው እንችላለን አንደኛ ነገር አሁን የመጣው ለውጥ በቫይለንስ አይደለም የመጣው በሪቮሉሽን በአብዮታዊ ጦርነት ሪቮሉሽነሪ ዋር አይደለም የመጣው ይሄ የራሱ በኋላ እንደምናነሳው እንደምታለው ኢምፕሊኬሽን አለው ሁለተኛ በሬቤል ቪክትሪ አይደለም የመጣው አንድ ስርዓት አምባገነን ስርዓት ሙሉ ለሙሉ ተገርስሶ ሌላ ስርዓት አይደለም የመጣው ስርዓት ውስጥ በነበሩ ሪፎርሚስት ለውጥ አራማጆች አማካኝነት እየመጣ ያለ ኮርሶች ብዙ ፋክተሮች አሉ እንዲመጣ ያደርጉት ግን በአሁኑ ሰዓት ለውጡ እየሄደ ያለው እየተመራ ያለው በእነዚህ አይነት ሰዎች ነው እነዚህ ለየት የሚያደርጉት ነገሮች ናቸው ከዛ በተረፈ ፒክቸር ያሪ ሆን ኳሊቲዎች አሉ አሁን ያለው ለውጥ አንደኛ ነገር
extremely but I'm extended የሆነ የፖለቲካ ማህደሩ የመስፋት አዛሚዎች በደንብ እናያለ ከመንግስት ጋር ስምምነት ያለበራቸው ቆሾ ውስጥ ገብተው የነበሩ ሰዎች በአሁን ሰዓት ትልልቅ ሊደርሺፕ ቦታዎች ላይ እየተቀመጡ የተቋማትን ኢንዲፔንደንስ በማስጠበቅ ረገድ ትልቅ ተስፋ ሰጪ የሆኑ ስራዎች እየተሰሩ ነው ያሉት የሚዲያ ፍሬሙ የሚዲያ ፍሪደሙ በጣም extended yona nyallo yefeteh sir'atu you know yihunu tasfasech yihunu sirawochin tegbar la yawala nyallo na lelochim berkata you know sirawoch political transition betam seriously ethiopia ust indinayo yemigafafu lewtoch yitayyo no more apt bohona mengir gilatsaw kalkeng bahunu sat yallenaw political liberalization line ፖለቲካው ሊበራላይዝ ይሆነ ነው ያለው ፖለቲካው ሊበራላይዝ ነው ይሆነ ነው ያለው ማለት ወደ ዴሞክራሲ የምናደርገው ሽግግር ቀደም ሁኔታው አልቋል ማለትም አይደለም ወይም ደግሞ ስቲል ወርስ ወደ ዴሞክራሲ ገብተናል ማለትም አይደለም ወደዛ የምናደርገው ሰሚር ያ አንዴ ኢንተርቪው ላደርግ እዚህ ገና ቀደም ከ1991 ጋር አያይዘ አሁን ያለውን ለውጥ ያነሳህበት ሁኔታ አለ and I agree በጣም ማርክድ የሆኑ ልዩነቶች አሉ ያለንበትም ጊዜ አንድ አይደለም ዓለም አቀፍ ላይም ዓለም አቀፍ ደረጃም ያለው አካባቢያችን ላይ ያለውም general contextum አንድ አይደለም የህዝቡም awareness አንድ አይደለም so በጣም የተለየ political landscape ላይ ነው operate ያደረጉ ያሉት on top of that እንዳልከው real credible የሆኑ መሬት ላይ የሚታዩ እየተወሰዱ ያሉ እርምጃዎች አሉ in terms of opening up the political process but at the same time political ምህዳሩ ላይ ያሉ የተለያዩ ኃይሎችን ስታይ polarization ስታይ የሐሳብ መራራቅን ስታይ አንዳንዱ ደግሞ በጣም deliberate ግልጽ በሆነ ሁኔታ processun undermine ለማድረግ በተለያየ አይነት መልኩ የሚያደርጋቸው ነገሮች አሉ on the ground ያሁን ኢትዮጵያ ላይ ለምሳሌ በሚሊዮን የሚቆጠር ህዝብ ተፈናቀለ የምንለው በየቀኑ ሰዎች መገደላቸው ምናምን የምንሰማው ነገር while at the same time ይሄ በጣም remarkable የሆነ opening እየተፈጠረ on the side እነዚህ ነገሮች እየተፈጠሩ ነው ያሉት now ምንም ያህል ስርዓቱ እንደ መንግስት ፕሮሰሱን ሲስተሙን ሊበራላይዝ ለማድረግ ኦፕን አፕ ለማድረግ ፈቃደኝነት ቢያሳይም at the end of the day with the democracy system liberalize with the marag hidet sithed and the authoritarian state liyu yemiyadergih neger betam weakna and authoritarian state tankar adellem kullun neger control atareggem yebretsebu independent hone meqomat tichilem and authoritarian state yebretsebu consent yasfelgal consensus yasfelgal coalition build marag allebe partnership build marag allebe ihenen demo yemtaderdo kemiqawomu akalatoch gerem no landscape-ን ስታይ አሁን polarization-ኡ ከ91 ያነሳ አይመስለኝም landscape-ው የተለየ ነው context-ም የተለየ ነው ግን ደግሞ አሁን democratic በሆነ አይነት መልኩ ሰዎች ራሳቸውን express ማድረግ የሚችሉበት የሚፈልጉት ነገር የሚሉበት ሲሉ ደግሞ የሚሉት ነገር ዝም ብሎ ዛ ብለው እንደ 1991 የሚቀር ሳይሆን በጣም ፈጣን በሆነ ሁኔታ ያንን ሐሳብ ሰርኩሌት ማድረግ የሚችሉበት ህዝብ ሞቢላይዝ ማድረግ የሚችሉበት የሰው ጆሮ ገብቶ ቶሎ ተሰምቶ ቶሎ ደግሞ የሆነ ሌላ ውጤት ጀነሬት የሚያደርግበት አይነት ሁኔታ ተፈጥሯል አሁን ናው ይሄን ስታይ ልዩነቱ እንዳለ ሆኖ ምን ያህል ተስፋ ይሰጣል in terms of የጊዜዎቹ ልዩነት እናነጻጽር No, absolutely. ለዛ ነው ቀደም political transition and critically define ለማድረግ የሞከርኩት ለዛ ነው. አንድን ስርዓት preconceived በሆነ አይዲያ አይደለም መንገመግመው የሚል ነገር ያነሳው ለዛ ነው. ወደ ዲሞክራሲ ኢትዮጵያ እየገሰገሰች ነው የሚል assumption በአሁኑ ሰዓት መያዝ wrong ነው. የተለያዩ መዋቅራዊ እንቅፋቶች impediments በኋላ ምናልባት ዝርዝር ልናነሳቸው እንችላለን አሉ. ግን ከዚህ አንፃር እነዚህ ለውጦች ይያሉ ፖዚቲቭ የሆኑ ለውጦች ይያሉ ልክ እንደዛው ደግሞ በርካታ አሁን የተከስካቸው የፖላራይዜሽን ብቻ ሳይሆን በርካታ የሆኑ መዋቅራዊ ተቋማዊ ችግሮች በደም ተንቀሩ ነው ያሉት ለምሳሌ ስቴቱ ኮሄረንስ የለውም አሁን ሰዓት ወጥነት የለውም
highly በኋላ በደንብ ላብራራው ይችላል ሆይ in a way weak የሆነ incoherent የሆነ ወጥነት የጎደለው ስቴት አለ ህዝቦችን በተለያየ ሌቭል at all levels እና በስቴት ውስጥም ከውስጥ ከስቴት ውጪም participate እንዲያደርጉ decision making process ውስጥ እንዲገቡ የማድረግ ስራ ላይ ብዙ ስራ ገና ይቀራል የሀብት ክፍፍልን በሚመለከት even የሆነ ሀብት ክፍፍል እንዲኖር ኢትዮጵያ ውስጥ ገና ብዙ ስራ ይቀራል የኢኮኖሚክ ክራይሲስን ማኔጅ በማድረግ ረገድ በጣም ብዙ ስራ ይቀራል ኤትኒክ የብሔርና የሃይማኖት ብዙሃነትን ከአንድነት ከኢትዮጵያዊ አንድነት ጋር የማስታረቅና ማኔጅ የማድረግ ስራ በሚመለከት በርካታ ስራዎች ገና ይቀራሉ ልክ እንደዛው ደግሞ የተለያዩ ፖለቲካል ኤሊትስ እና ግሩፕስ ይሄንን ለውጥ ባለመፈለግ ወይም ደግሞ ለማደናቀፍ በሚያደርጉት ጥረት በርካታ አይነት you know derail ያደረጉ ፕሮሰሱን ከመስመር ሊያወጡ የሚችሉ አጋጣሚዎችን ሊፈጠሩ ይችላሉ ስለዚህ ፖለቲካል ትራንዚሽን ስንገመግም አንድ አገር ወደ ዴሞክራሲ እየሄደ ያለበትን ስቴፕ ብቻ ሳይሆን ከኦቶሪታሪያን ትራዲሽኑ አንጻርም ደግሞ እየተላቀቀ የሚሄድ አዝማሚያውንም አብረን መገምገም ይኖርብናል ከዛ በተጨማሪም ደግሞ ወደ ዴሞክራሲ የሚያደርገው ሽግግር ውስጥ እንደ እንቅፋት ሆነው ፕሮሰሱን ሊያራዝሙ ሊያደናቅፉ በተለያየ መንገድ ሊያስኬዱ የሚችሉ የተለያዩ structural factorsችንም አብረን መገምገም ይኖርብናል ማለት ነው ለዛ ነው political transition እንዳለ አራቱን አሰምሽኖች ኢትዮጵያ ላይ መጫን አንችልም ብዬ ማምነው ስለዚህ I totally agree with you የተለያዩ አይነት ተስፋ ሰጪ ፕሮሰሶች እየታዩ ነው at the same time ደግሞ በኤጀንቶችም ይሁን መዋቅራዊ በሆኑ ታሪካዊና ሎካል በሆኑ እንደውም ኢንተርናሽናል በሆኑ ፋክተሮች አማካኝነት የተለያዩ እንቅፋቶች ተጋርጠውብን ያሉት አሁን ሰዓት እያተሰባለ እስቲ እዚህ ጋር ቻሌንጆችን አይተናል ቀር ትንሽ ኤክስፕሎር እናርግቲን ፖይንት እና ብዙ ጊዜ አሁን እንግዲህ የነሳናቸው ፖይንቶች አሉ ትራንዚሽን ምን ያህል ሜሲ እንደሆነ ምን ያህል ኮምፕሌክስ እንደሆነ በተለይም ብዙ ጊዜ ሊትሬቸር ላይ ኢን ፐብሊክ ፓርላንስም ስለ ትራንዚሽን ስለሚወራ አስዩም የሚደረገው ወደ ዲሞክራሲ ትራንዚሽን እንደሚደረግ ነው ያ አስተምሽን በተወሰነ ደረጃ አይ ቲንክ የሆነ ቫሊዲቲ ያለው በሆነ ፖፑላር ሙቭመንት ወይንም ደግሞ ኢቭን ቅድም አንተ እንዳልከው ይሄ አርምድ የሆነ ሪቮሉሽነሪ ሙቭመንት እንኳን ቢሆን ያ የሚዋጋው ሙቭመንት አልቲሜት ጎሉ ምን እንደሆነ ብትጠይቀው የሚለው ዲሞክራሲ ማምጣት ፖለቲካል ኢማንሲፔሽን ማምጣት ነው ሶ ዲሞክራታይዜሽን ሁልጊዜም at the background lurk የሚያደርግ ኮንሰፕት ነው እዛ የህብረተሰብ እዛ ይደርሳል አይደርስም ሌላ ነገር ነው እነዚህን ግን ይሄ ከአውቶሪታሪያን የሆነ state of things ወደ ዲሞክራቲክ ስቴት stable ወደ ዲሞክራቲክ ስቴት ትራንዚሽን በመታደርግበት ሂደት ያለው ኮምፕሌክስ የሆነ በጣም ኮንቲንጀንት የሆነ የተለያዩ ኢንትረስት ግሩፖች አንዳንዴ መስማማት የሚፈልጉ አንዳንዴ ኮላቦሬሽን አስፈላጊ ነው ፓርትነርሺፕ አስፈላጊ ነው የሚሉ አንዳንድ ጊዜ ደግሞ እንደዛ ያሉ ያንን አንደርማይን የሚያደርጉ ብዙ ኮምፒቲሽን ኦፍ ፓወር የምታይበት ሞመንት ነው because ለረጅም አመት ይሄ ሁሉ ህዝብ በተለያየ መልኩ በቻለው መጠን የራሱን ድምጽ ሲያሰማ ለማሰማት ራስ ያደርግ ቆይቷል ብዙ የተሰቃየ ህዝብ አለ ይሄ ሁሉ የተከማቸ accumulate የሆነ grievance suffering ነገሮች ባጭር ጊዜ እንዲቀየሩ እንዲጠብቅ ያደርጓል ሰው እና አንዳንዴ የተለያዩ የፖለቲካ ድርጅቶች ለህብረተሰቡ የሚሉትም ነገር ያንን ኤክስፔክቴሽን በጣም ኢንፍሌት ያደርጋል ናው ለምሳሌ ከዌልዝ ዲስትሪቢዩሽን ጋር በተያያዘ የፕሉራሊቲን ከማስፋት ጋር በተያያዘ ከማንነት ጋር ተያይዙ ያሉ በጣም ሎንግ ስታንዲንግ የሆኑ ጥያቄዎች ኦቨርናይት ልትመልሳቸው የምትችላቸው ነገሮች ያደርጉ ሰሚርም ገዛ አወልም ገዛ አብይም ገዛ ሌላም ሰው ገዛ እነዚህ ነገሮች by definition ጊዜ የሚወስዱ በጣም ኮምፕሌክስ የሆኑ እንትኖች ናቸው ሂደቶች ናቸው እና እኔ አንዳንድ ጊዜ አሁን ዝም ብዬ ሳይ ፖለቲካ ምህዳሩ ላይ የተደረገ ያለው ማለት ነው ሰዎች ስለለውጥ የሚያወሩበት ሁኔታ መንግስት ምን አደረገ ምን አላደረገ ኦፖዚሽኑ ይሄ ለትራንዚሽኑ ሰክሰስ ምን ስትራቴጂ ያለው የሚሉት ኮንቨርሴሽን ላይ ሳይ ህዝባችን ያለንበትን ጊዜ ሲግኒፊካንሱን ምን ያህል ኢናመስ የሆነ ሞመንት እንደሆነ አንደርስታንድ የሚያደርግ አይመስለኝም
እስቲ ስለዚህ ምንድነው what is the indetro characterize የምታደርገው ይሄን ሞመንት አሁን ያለንበት ኦኬ አይ ቲንክ ወደ ቻሌንጅ ትሪ ይገባን ይመስለኛል ምናልባት yes አይ ቶታሊ ሙሉ ለሙሉ ስማማለሁ ያውል ብዙ ጊዜ የኛ ዲስከሽን የኢትዮጵያውያን ዲስከሽን የሚያተኩረው አንፎርቹኔትሊ ዲቴይልስ ላይ ነው እገሌ ምን አለ እገሌ ምን አጻፋ ምላሽ ሰጠው እገሌ ምን አደርጋለሁኝ አለ ዲቴይልስ ነው አንደኛ ሁለተኛ ነገር ደግሞ ኤጀንቶች ላይ በጣም ትኩረት ይደረጋል የተለያየ መዋቅራዊ ከሂዩማን ኤጀንሲ አክሰሲቢሊቲ ውጪ ያሉ በጣም ስር የሰደዱ መዋቅራዊ ተግዳሮቶች አሉ የፖለቲካል ትራንዚሽን ስታወራ በጣም በጣም ሰፊ ነገር ነው የምታነሳው ጥልቀት ያላቸው ፋክተሮችን አብሮ መመርመር ያስፈልጋል ከግለሰቦች በላይ የሆኑ ትራንሴንድ የሚያደርጉ ፕሮብሌሞች አሉ ያስባለሁ ለምሳሌ እኔ አንድ አምስት አካባቢ ትልልቅ ቻሌንጆች ታዩኛል የኢትዮጵያን ትራንዚሽን ሳስብ በጣም ሲሪየስሊ ሁላችንም ሪኮንሲደር ማድረግ ያለብን እነዚህ ብቻ ናቸው ማለት አይደለም ግን እነዚህ በጣም ትልልቅ ቻሌንጆች ናቸው አንደኛ የትኛውም አገር ፖለቲካል ትራንዚሽን ሰክሰስፉል የሚሆንበት አገር የስቴት ሮል በጣም ኢምፖርታንት ነው ስቴቱ ሀገረ መንግስቱ ወጥነት ያለው ኮሄረንት የሆነ ፕሬዘንት የሆነ ስቴት መኖር አለበት ስቴቱ ኢንተረስቲንግ ነገር ምንድነው ጠንካራ የሆነ ስቴት መኖር ለአምባገነን ስርዓት መቀጠልም ለዲሞክራሲ ሽግግርም ትልቅ ሚና ይጫወታል አምባገነን ስርዓቶች የስቴቱን ፓወር በመጠቀም አምባገነን ስርዓታቸውን ያጸናሉ ወደ ዲሞክራሲ ለመሸጋገር ጠንካራ ዊል ሲኖራቸው ኤሊቶች ደግሞ ስቴቱን በመጠቀም ፖለቲካል ትራንዚሽኑ ሰክሰስፉሊ ማስኬድ ይችላሉ ኢትዮጵያ ውስጥ በአሁኑ ሰዓት ስቴት ውስጥ በአሁኑ ሰዓት ደካማ የሆነ ወይም ደግሞ ፓወሩ ሌስ የሆነ ወይም ደግሞ ኢንኮሄረንት የሆነ ስቴት ባለበት ኮንዲሽን ውስጥ ፖለቲካል ትራንዚሽንን ሰክሰስፉሊ ማስኬድ በጣም ከባድ ይሆናል ምክንያቱም አፍተር ኦል ፖለቲካል ትራንዚሽንን ማስጠበቅ ማለት ሩል ኦፍ ሎ ማስጠበቅ ያስፈልጋል አይደለም ስቴቢሊቲን ማስጠበቅ ያስፈልጋል ስቴቢሊቲና የህግ የበላይነት በሌለበት ኮንዲሽን ውስጥ ስቴቱ ኖርማሊ ፈንክሽን በማያደርግበት ኮንዲሽን ውስጥ democratic transition ማምጣት almost impossible ነው እንደው word state an interesting ነገር እዚህ ጋር መጥቀስ ፈልጋለሁ liberalize ያደረገ ያለ at the same time ደካማ የሆነ center ሲኖር local politics international politics እየመሰለ ይላል international politics ምን አይነት ባህሪዎች አሉት መሰለ አሁን በተለይ realist የሆነ international politics ስናስብ ዓለም አቀፍ የሆነ ስቴት የለም ወርልድ ጋቨርንመንት የለም ወርልድ ጋቨርንመንት በማይኖርበት ኮንዲሽን ውስጥ ስቴቶች ከፍተኛ የሆነ ሴንትራል የሆነ ፖዚሽን ሮል እየተጫወቱ ይላሉ እነዚህ ስቴቶች ኢንሴኩር ናቸው አንደኛው ስቴት የራሱን ሴኩሪቲ ለማስጠበቅ በሚያደርገው ጥረት የሌላውን ስቴት ኢንሴኩሪቲ ያባባሰ ይሄዳል እያንዳንዱ ስቴቶች ለየበላይነት ለመቀዳጀት ሄጀመኒን ለመቀዳጀት ሴኩሪቲያቸውን ለማስጠበቅ ከፍተኛውን ኮምፒቲሽን ውስጥ እየገቡ ይላሉ ኦርደርን እነሱ ዶሚኔት በሚያደርጉበት መንገድ ኦርደርን ማስጠበቅ ይፈልጋሉ እና ሌሎች የተለያየ አንፕሬዲክታብል የሆነ ኢንቫይሮንመንት ነው ኢንተርናሽናል ፖለቲክስ ማለት ሎካል ፖለቲክስ ሎካል ፖለቲካ ስቴቱ ደካማ የሆነ ሊበራላይዝ እያደረገ አደ ሴም ታይም የሚሆን በሚሄድበት ጊዜ እንደዚህ አይነት ኢንተርናሽናል ፖለቲካ ፊቸሮችን ያዘ ይላል ኦቶማቲካሊ የተለያዩ ኤትኒክ ግሩፖች የብሔር ድርጅቶች የብሔር ግሩፖች ሴንትራል ፖዚሽን ያዘው ይላሉ እነዚህ ኤትኒክ ግሩፖችና የኤትኒክ ድርጅቶች ጥቅማቸውን ለማስከበር ኃይላቸውን ለማስከበር ሴኩሪቲያቸውን ለማስጠበቅ ሄጀሞኒያቸውን ለማስጠበቅ በሚያረጉት ሽኩቻ ከፍተኛ የሆነ ውጥንቅጥ ውስጥ የመግባት ቴንደንሲዎች ታያለህ አንደኛው ኤትኒክ ግሩፕ የራሱን ሴኩሪቲ ለማስጠበቅ የሚያደርገው ጥረት የሌላኛውን ኤትኒክ ግሩፕ ኢንሴኩሪቲ እያባባሰ ሲሄድ ታያለህ እነዚህ ሁሉ ኤትኒክ ድርጅቶችና ኤትኒክ ፓርቲዎች ወይንም ግሩፖች ኦርደርን ይፈልጋሉ ነገር ግን እነሱ ዶሚኔት የሚያደርጉትን ኦርደር ለመፍጠር ጥረት ያደርጉታል
ስለዚህ ኢንተርናሽናል ፖለቲካን የመሰለ የሚሄድ አዝማሚያውን አስተውላለ ማለት ነው። እንደዚህ አይነት ኢንተርቪው ላድርግ ሰሜድ ክርታርክልኝ ፍሎህን እንትን ማድረግ አልፈልግም እዚህ ጋር ተመለስበታለን። ከዚህ ከይሄ ዊክ ስትሮንግ ስቴትስ ባይነሪ ኢትዮጵያ ላይ አሁን ሪያሊስቲክ በሆነ መልኩ የምናየው አንዱ ችግር ይሄ ነው። በጣም አውቶሪታሪያን የሆነ security apparatus down to the household level he የግለሰብ ቤቶችን ድረስ የሚቆጣጠር አንድ ላምስት ምናምን ይያለ በየአካባቢው የሚያደራጅ ሌላ 40 አካባቢም በሌላ አይነት መልኩ የሚያደራጅ መንግስት ያለበት ስርዓት በጣም ጠንካራ የሆነ state suddenly internally fracture አድርጎ አሁን የተለየ አይነት state ነው ያለው። Now in a state weak state ብዬ ለመግለጽ ትንሽ ይቸገራለሁ ምክንያቱም እንደዛ ማለት suddenly ያ ቢሮክራሲ ካልቸሩን ለውጦ ሌላ ነገር ሆነ ማለት ይሆናል። So his state weak ነው አለልም አሁንም I think ያ strengths ያ residual የሆነ power ያ culture እዛው አለ። ስርዓቱ ወደ ኋላ ሊመለስ ይችላል ቆይ ሊመለስ ይችላል ወደ ተመጣለውኝ ግን አሁን አንዱ ችግር ምንድነው ሊበራላይዝ ማድረግ ይፈልጋል ኮሚትመንቱ አለ ሊበራላይዝ ማድረግ የግድም ነው ሊበራላይዝ ያደረገ እነዚህን ጥያቄዎች አትሊስት የመፍታት ፍላጎቱ እንዳለ ፖዚቲቭ እና ኢንክሉሲቭ የሆነ ቪዥን እንዳለ ለሁሉም እየነገረ ካልሄደ ከዛ ቪዥን ጋር ደግሞ የሚሄድ ፕራክቲካል የሆኑ ነገሮችን እየወሰደ ካልሄደ ስቴቱ ስርዓቱ ችግር ውስጥ ይገባል ማለት ነው። ይሄ የለውጥ ምናምን የሚባለው የምናየው ትራንዚሽን ፕሮሚስም ዝም ብሎ ኢምፕቲ ይሆናል። ትልቁ ቻሌንጅ ግን ምንድነው? አሁን አንተ ቅድም ያነሳቸው ነገሮች አሉ። ስቴቱ ጠንካራ መሆን ካለበት እንደ ድሮ ማለት ነው እነዚህ ከጸጥታ ጋር ከህግ በላይነት ጋር በተያያዘ የሚፈጠሩ ችግሮች በሚኖሩበት ጊዜ ሁሉ ሄዶ ወታደር ልኮ ፖሊስ ልኮ ጣልቃ መግባት ይችላልበት። እነዚህ ፖሊስ የምትላቸው መከላከያ የምትለው እዛ ሀገር ውስጥ ትሬንድ ይሆን አይደለም ኦልሞስት ሰርተንሊ የሆነ ቦታ ቢሄድ የሆነ ችግር ይፈጠራል። የሆነ ችግር ሲፈጠር ደግሞ ህዝቡ መንግስት ይገደልን ነው ይላል። አንዳንዱ ነው ጄኖሳይድ ምናምን እየተካሄደብን ነው ይላል። ይሄን ያህል ሴንሲቲቪቲው እዚህ ቦታ ደርሷል ማለት ነው። ኢትስ ኦልሞስት ምንድነው ሊበራላይዜሽኑ ዲሞክራቲክ ኦፕኒንጉ አስፈላጊ ነው ይገባናል እንጠቀምበታለን ግን ያለ ምንም ሪስፖንሲቢሊቲ ይመጣል አይነት ነገር ነው። ሶ ይሄ ምንድነው አይ ቲንክ አጌን ማች አፕ የሚያደርገው ከዛ ኤክስፔክቴሽን ብለን ቅድም ካነሳነው ነገር ጋር ነው። ሁሉም እንደ ፖለቲካል ኮሚኒቲ responsible ሆኖ መብትን ሲጠቀም በዛው ልክ ኃላፊነት እንዳለ ታሳቢ የሚያደርግ ሆነ መብቱን ተጠቅሞ አጠቃላይ ህብረተሰቡን insecure የሚያደርግ ነገር የሚሰራ ከሆነ መንግስት of course ጣልቃ መግባት ይኖርበታል ትላለ። የመንግስት አንዱ ስራ ሰላምና ጸጥታ ማረጋጋት ስለሆነ እነዚህ ነገሮች ካልሉ ደግሞ የሚወሩት የዲሞክራሲ ሰው መብት ይገበላል እነዚህ ነገሮች ሊኖር አይችልም አንተ እንዳልከው። ይሄ እነዚህ ቴንሽኖች አሉ። ያ ዊክ ስቴት ሆነ ሊበራላይዝ ማድረግ ያንን ይጠይቃል ህዝቡ መስማት ይጠይቃል። ህዝቡ በተናገረበት ቁጥር ሄደ ምትደበደብና ምታሰር ከሆነ ያ ችግር ይፈጥራል። ሶ ዊክ መሆኑን አንቲሲፔት ያደርጋል ባይ ዲፊኒሽን ማለት ነው። ወደ ዲሞክራሲ መሄድ የምትገዛው በራስ ዊል ሳይሆን በተወሰነ ደረጃ አጠቃላይ ህብረተሰቡ ውስጥ ባለው ዊል ነው ሌጂትመሲን መታገኘው ከዛ ጋር ነው። ስለዚህ ያንተ ኃይል እየቀነሰ ነው የሚሄደው እንደ መንግስት። But at the same time general populace ወይም populace ውስጥ ያለው ኪ የምትላቸው አክተሮች በዛ መልኩ behave የማያደርጉ ከሆነ instability ይፈጠራል። instability ሲፈጠር መንግስት ጣልቃ የሚገባና እርምጃ የሚወስድ ከሆነ ያ የራሱ የሆነ ሌላ generate የሚያደርገው confrontation አለ ችግር አለ again back to square one። እንዴት ነው ይሄንን ዳይለማ ሚዲየት የሚያደርገው አንድ ስርዓት ኢንተርምስ ኦፍ ዚስ ትራንዚሽን? ፕራክቲካሊ የሆነ ጥያቄም ነው የጠየኩህ ያለሁት ግን ይሄን ነገር ኤዲፋይ ማድረግ ያስፈልጋል ብዬ ስለማስብ ነው። ኖ አብሶሉትሊ በመጀመሪያ ደረጃ ቀደም ያልከው ኳሊፊኬሽን ኢምፖርታንት ነው። የኢትዮጵያን ስቴት በኋላ ያለው ኦፖርቹኒቲ እንደውም መለስበታለሁ እንደውም አንደኛው ኦፖርቹኒቲያችን ስቴት መኖሩ ነው ብዬ አምናለሁ። ስለዚህ ዊክ ሴንተር ብንለው ይሻላል just weak state blend generalize argument characterize kemnagergo ethiopian state
by African standards, ጠንካራ ስቴት ነው እንደ ኦፖርቹኒቲ መስሏለሁ በኋላ በኋላ ኦፖርቹኒቲ ምናልባት ካውራን እንደምታበታለሁ ግን relatively speaking ሴንተሩ ባሁን ሰዓት ድሮ የነበረውን resilience ድሮ የነበረውን will to stabilize the country ባሁን ሰዓት የለውም ambivalent ነው አንደኛ ambiguous የሆነ condition ውስጥ ገብቷል በምን አይነት condition ውስጥ ነው stabilize አችን ሀገር ማድረግ የምችለው የሚለው ጉዳይ ላይ ግልጽ የሆነ ጥርት ያለ አቋም ባሁን ሰዓት አለው ማለት ያስቸግራል በአንድ በኩል ከአምባገነን ስርዓት መውጣት የሚፈልግ apparently state ነው በሁለት በሌላ በኩል ደግሞ ከአምባገነን ስርዓት እየወጣ ባለበት ሰዓት at the same time ደግሞ ቅድም እንዳልኩት international እየመሰለ የሄደውን ፖለቲካ ወደ local ፖለቲካ ለማምጣት በሚያደርገው ጥረት ግልጽ ያለ ቪዥንም ደግሞ ሊኖረው ይገባል እዛ ላይም ትልቅ ችግር ታስተውላለ at the same time ደግሞ ቅድም የጠቀስከው society ውስጥ ትልቅ ፕሮብሌም አለ ይሄ ክላሲካል የሆነ political science ውስጥ collective action problem ይባላል አብሮ በጋራ የመስራት ችግር ብዙ ሰዎች በጋራ ማስተካከት የሚፈልጉት አላማ ይኖራቸዋል ያ አላማ ቢሳካ ለሁሉም እንደሚጠቅም ያውቃሉ ነገር ግን ያ አላማ እንዲሳካ ሁሉም ተመሳሳይ የሆነ አስተዋጽኦና መስዋዕትነት ይከፍላሉ ማለት ግን አይደለም በመካከል በዚህ ፕሮሰስ ውስጥ ፍሪ ራይድ የሚያደርጉ ከፕሮሰሱ አፈንግጠው ወጣው በራሳቸው መንገድ ቅማቸውን ማክሲማይዝ ለማድረግ የሚፈልጉ ሰዎች አሉ ኢን ዘ ፋይናል አናሊሲስ ቢጎዳቸው ባሁን ሰዓት ግን ይጠቅማል ብለው ስለሚያስቡ ወደዛ የሚሄድ ትንደንስ ታይባቸዋል ኢትዮጵያ ውስጥ ያለው ትልቁ ችግር የኮሌክቲቭ አክሽን ፕሮብሌም አለ ሶሳይቲ ውስጥ ኢን ዘ ፋይናል አናሊሲስ ኢትዮጵያ ዴሞክራታይዝ ብታደርግና ሁላችንንም የሚጠቅም ኢንክሉሲቭ የሆነ ስቴት ቢመሰረት ሁላችንም እንፈልጋለን ነገር ግን ሁላችንም ወደዚህ አይነት ስቴት ምስረታ ተመሳሳይ የሆነ አስተዋጽኦ ለማበረከት ግን ፍቃደኛ አንሆንም በመካከል ፍሪ ራይድ ማድረግ የሚፈልጉ የተለያዩ ግሩፖች ግን ታያለ በዚህ አጋጣሚ ጥቅማቸውን ማክሲማይዝ ለማድረግ የሚፈልጉ ተመልሶ ላይመጣ የሚችለው ኦፖርቹኒቲ ስለሆነ እንዴት አድርገን ይሄን ኦፖርቹኒቲ ሲዝ እናደርገው ብለው የሚያስቡ አካሎችም ታያለ ስለዚህ በእንደዚህ አይነት ሜሲ በሆነ ኢንቫይሮንመንት ውስጥ ነው ፈንክሽን የሚያደርገው ሴቱ ማለት ነው እንደዚህ አይነት ሲስተም ውስጥ ሁለት ነገሮች አቸው ቬሪ ኢምፖርታንት ነገሮች አንደኛ የስቴት ሲስተሙን ስታቢላይዝ ማድረግ ያስፈልጋል ኢንተርናሽናል የመሰለውን ፖለቲካ ሎካል የሆነ ፖለቲካ እንዲመስል ማድረግ ያስፈልጋል ሎካል የሆነ ፖለቲካ እንዲመስል ማድረግ ማለት ግን ድሮ እንደነበረው ወደ ዶሚኔሽን መመስረት ሳይሆን ጀስት የሆነ ኦርደር ፍትሃዊ የሆነ ስርዓት እንዲመሰረት ጥረት ማድረግ ያስፈልጋል ያ ማለት በርካታ ፕሮሰሶችን ይጠይቃል አንደኛ ነገር የስቴቱ ኮሄረንስ መመለስ አለበት የሴንተሩ ኮሄረንስ በአሁኑ ሰዓት ትልቅ አጣያቂ ጉዳይ ነው በውስጡ ከፍተኛ የሆኑ ሽኩቻዎች አሉበት አይደለም የኢሃዴግ ኮምፖነንት ፓርቲስ መካከል ተመሳሳይ የሆነ አቋም ስለ ትራንዚሽኑ ተመሳሳይ የሆነ ቪዥን ስለ ወደፊቱ አለ ማለት በጣም ያስቸግራል በተለይ በቲፒኤልኤፍ እና በሌሎቹ መካከል ማለት ነው ይሄንን ኮሄረንስ ማስጠበቅ በተለያየ መንገድ ምናልባት እናወራበት እንችላለን ግን ከባድ ጥያቄ ነው ማስጠበቅ አንደኛው ትልቅ ስራ ነው ሁለተኛው ነገር አዲስ በሚሾሙ ትራንዚሽኑን ሊያመጡ ይችላሉ ተብሎ በሚገመቱ ተሿሚዎችና በሆል በቶታል በኢንታይር ቢሮክራሲ መካከል ያለውን ወጥነት የማስጠበቅ ስራ መስራት ያስፈልጋል እስካሁን ድረስ እየተሰራ የነበረበት way of doing politics so expectation ውስጥ ጥግላት ውስጥ አለ እና the new way of doing politics the new culture of doing politics the yandandu የስቴት ፋንክሽናሪ ውስጥ ለሚኖር ግለሰብ clearly communicated መደረግ ይኖርበታል ቢሮክራሲ ባጠቃላይ highly professionalized መደረግ ይጠበቅበታል ሌሎችን በርካታ ስራዎች መሰራት ይኖርባቸዋል ግን the most important ነገር ምንድነው በአሁኑ ሰዓት የስቴቱን institutionalization እና bureaucratization የማስጠበቅና የስቴቱን ጀስት የሆነ ፍትሃዊ የሆነ ኦርደር የማስተበቅ ስርዓት መስራት ልክ ስራ ሆኖ ይተበቃል ማለት ነው ስለዚህ but obviously bureaucracy ያለ
ይሄ ቢሮክራሲ ግን ራሽናል የሆነ ፕሮፌሽናል የሆነ ቢሮክራሲ አይደለም። ቢሮክራሲ ፕሮፌሽናላይዝ ማድረግ ኢንስቲትዩሽኑን እንደገና መልሶ መገንባት ይጠይቃል። ቤዚክሊ ኤ ኒው ዌይ ኦፍ ቲንኪንግ አዲስ አይነት አመለካከት ማስረጽ ያስፈልጋል። የተለየ አይነት አስተሳሰብ ማስረጽ ደግሞ እጅግ በጣም ጊዜ የሚወስድ ነገር ነው። በቀላሉ ባጭሩ ቢውልድ የምታደርገው ነገር አይደለም። ኢንፋክት ቢሮክራሲን መቀየር አይ ቲንክ የአልቲሜት እንትኑ ነው፣ የመጨረሻው ፕሮሰስ ነው። ይሄ ሱፐር ስትራክቸሩ በቀላሉ ሪኮንፊገር ልታደርግ ትችላለህ። አሁን እንግዲህ አት ቶፕ ሌቭል የምታየው ፖለቲካል ዊል አለ ነገሮችን ለመቀየር። በት ኢንተርናሊ አሁን አንተ የምትለው ከሩሊንግ ኮሊዥን ኮሄረንስ ጋር በተያያዘ የሩሊንግ ኮሊዥን ኮሄረንስ ብቻ አይደለም፣ ኦፖዚሽን ፖለቲካል ፓርቲ ስታያቸው within a single camp yallo level of mistrust, incoherence, disagreement betam migerem no ih ingidi le and hizb enqomallen yemilu partiyoch mahakkar yallo malatno at all levels benegrachin le even duro betam homogeneous yihona amelakaket yemtayibacho akababiyoch ustim ahun liyunotoch yitefetru no ana ye political liberalization andu betam fascinating yihono necessarily ወደ ዲሞክራቲክ ፕሮሰስ ለመሄድ አስቸጋሪ የሚያደርገው አንዱ ነገር ኦፕኒንግ ይሄ ኦፕነስ የምትለው ኮንሰፕት ማለት ነው። ፖለቲካል ኦፕኒንግም ሊሆን ይችላል፣ አንዳንዴ የስፔስ ኦፕኒንግም ሊሆን ይችላል። ይሄ ስፔስ በምን አይነት መልኩ ጥቅም ላይ ሊውል እንደሚችል ቀድመ ፕሬዲክት ልታደርግ አትችልም። ሶ አሁን በተለያየ ቦታ ድሮ በተወሰነ ደረጃ ነበረ የምትለው ሆሞጂኒቲም በጣም ፍራክቸር እያደረገ ልዩነቶች እየተፈጠሩ ነው። ይሄንን ኮሄረንስ ማምጣት በጣም ከባድ ነው። አንዳንዴ አሁን ትልቁ ቻሌንጅም እኮ በሩሊንግ ኮሊጅኑ መካከል ያለው at the same time በአንዳንድ ኦፖዚሽን ፓርቲ እና በመንግስት ወይም within the opposition party አንዳንድ አካባቢ ያለው አለመግባባት ነው። I think የትራንዚሽኑ ትልቁ ቻሌንጅ ሆኖ ራሳቸው ማኒፌስት ያደረጉ ያሉት especially in terms of like peace and security that ጋበታያዘ ማለት ነው። እና አንዳንዶቹ ነገሮች በጣም ሎንግ ተርም ፕሮጀክቶች ኢንፋክት የዲሞክራቲክ ኮንሰርቬሽን ስቴጅ ነው። ቢሮክራሲውን ፕሮፐርሊ ራሽናላይዝ ማድረግ፣ ፕሮፌሽናላይዝ ማድረግ እዛ ስቴጅ ላይ ከደረስክ ዘ ሲስተም ወርክስ ማለት ነው። እና አሁን ዊ አር አባውት ዘ ቴም ወር አስቦር አካባቢ ነን ከይሄ እንግዲህ ለውጥ የሚባለው ነገር ከተጀመረ ማለት ነው። ቱ ዋት ኤክስቴንት እነዚህ አሁን አንተ ያነሳቸው ነገሮች ምን ያህል ላይክሊ ናቸው፣ ምን ያህል ፖሲብል ናቸው እዚህ ስቴጅ ላይ ከኢትዮጵያ ነባራዊ ሁኔታ ጋር እናውራ። እንደገና ደግሞ አይ ዋንት ዩ ቱ ሲቹዌት ዲስ ይሄንን ብሮደር የሆነ ፖለቲካ እንትን ውስጥ ማስቀምጥልኝ። ይሄ የምንደራጅበት ሞድ ኦፍ ፖለቲክስ እና ያ ፎርም ኦፍ ፖለቲካል ኦርጋናይዚንግ በራሱ አስ አ ፎርም ጀነሬት የሚያደርገው የሆነ ሰስቴን የሚያደርገው ኮንፍሊክት አለ። ከዛ አንጻር ሶሪ ያ እስካሁን ድረስ የምናወራው ባይ ዘ ወይ አንድ ቻሌንጅ ብቻ ላይ ነው። ቅድም ስጀምር ወደ አምስት ሌሎች ቻሌንጆች ታዩኛል ብዬ ነበር ያሰብኩትና ወደ እነሱ መጣባቸዋለሁ። ግን አሁን ያነሳው ፖይንት ላይ ለዛ ነው በጣም ከባድና በጣም ሜሲ እና በጣም ብዙ ፕሮሰሶች ውስጥ እንድናልፍ የሚያስገድደን ስራ ነው። የፕሮፌሽናላይዜሽን ቢሮክራሲውን ፕሮፌሽናላይዝ የማድረግ ስራ፣ ስቴቱን ኮሄረንት የማድረግ ስራ አንዳንዱ እንዳልከው የኮንሶሊዴሽን መገለጫ ሆኖ ሊያገለግል ይችላል። አንዳንዱ ግን ወደ ዴሞክራሲ የምታደርገው ሽግግር ውስጥም ክሩሻል ፋክተር ሆኖም ያገለግላል። ይሄኛው ቢሮክራሲው በአዲስ ቅኝት የመቃኘት ስራ እና በአዲስ ተሸዋሚዎችና በኢንታይር ቢሮክራሲ መካከል ያለውን አላይመንት ኦፍ አይዲያስ እና ካልቸር የመስራት ስራ ዲሞክራሲን የሚያደናቅፍ ወይም ደግሞ ዲሞክራሲን ሰክሰስፉል የሚያደርግ ጉዳይም ጭምር ነው፣ ወደ ኮንሶሊዴሽን ሳንገባም ጭምር ማለት ነው። ምክንያቱም አንዳንድ ጊዜ የዲፕ ስቴት የሚባል ኮንሰፕት አለ። መንግስት አለ፣ ከመንግስት ጋር ፓራሌል በሆነ መንገድ ደግሞ የመንግስትን ስራ የሚያደናቅፍ በተደራጀ መንገድ የሚንቀሳቀስ ሌላ ስቴት ስትራክቸር ደግሞ አለ። በእንደዚህ አይነት ፓራሌሊ በሚሄዱ ሁለት ስቴት በሚመስሉ ስትራክቸሮች መካከል የሚኖረው ግብግብ የሆል የዴሞክራታይዜሽን ፕሮሰሱን ዲሬል አድርጎ ከመንገድ ውጭ አውጥቶ ወደ አምባገነን ስርዓት ሊወስደውም የሚችል ጉዳይ ነው።
ስለዚህ በጣም ከባድ በጣም ውስብስብ የሆነ ስራ ነው ነገር ግን at some point in time መስራት ያለበት ጉዳይ ነው አሁን ደግሞ መጀመር የሚኖርባቸው ጉዳዮች ነው በተለይ በተለይ የሴንተር ኮሄረንስ በማስተበቅ ረገድ ማለት ነው ግን ይሄ አንደኛው ብቻ ችግር ነው ሁለተኛው ቅድም ያነሳው ጋር የሚገናኝ ነገር አለ እንደ ኢትዮጵያ አይነት ethnic division የብሔር ክፍፍል የብሔር ዳይቨርሲቲ ብዙሃነት ማለት ሳይሆን የብሔር ክፍፍል ethnic division ያለበት ሀገር ውስጥ trusted የሆኑ ሁሉም ሊያምናቸው ሁሉም ሊቀበላቸው የሚችሉ ተቋማት institutionsን መገንባት ከፍተኛ challenge ነው ይታያል በተለይ ደግሞ በኢትዮጵያ ስታመጣው contending የሆኑ visionዎች እና dreamዎች አሉ ባለፈው ባንተ መድረክ ላይ ይሄን ነገር በሰፊው አንስተናቸው ነበር ተቀናቃኝ የሆኑ ሐሳቦችና ህልሞች እና ትልሞች ባሉበት ሀገር ውስጥ ወደ ዴሞክራሲ የምናድገው ሽግግር ከፍተኛ ችግሮች ገጥመዋል ይያስባል አንዳንድ ጊዜ ቴክኒካል እንሆናለን በአሳሰባችንና ዴሞክራሲ አስፈላጊነት እንዳለው ስለምንስማማ ወደ ዴሞክራሲ የምናደርገው ሽግግር ቀላል ነው ብለን አስዩም እናደርጋለን ነገር ግን the very essence of democracy ለምሳሌ እኩልነት ነጻነት ፍትህ ምትላቸው ነገሮች በኢትዮጵያ ባሉ ተቀናቃኝ ተጻራሪ በሆነ ድሪምስ ባሉባቸው አገሮች the very essence of democracy የተለያየ ትርጉም ነው የሚሰጣቸው በተለያየ ግሩፖች መካከል ነጻነት የሚለው ትርጉም ፍትህ የሚለው ትርጉም እኩልነት የሚለው ትርጉም ለኤትኒክ ናሽናሊስቶችና ለኢትዮጵያ ናሽናሊስቶች በጣም የተለያየ ትርጉም ነው የሚሰጣቸው በዚህ አይነት ኮንዲሽን ውስጥ ስለ ኢሌክሽን ማውራት ስለ ኢንዲቪጁዋል የግለሰቦችን መብት ስለመጠበቅ ማውራት ኢቭን አንዳንድ ጊዜ ስለ ሩል ኦፍ ሎ ማውራት በራሱ ሪዞልቭ የሚያደርገው ጉዳይ አይደለም እጅግ ኮምፕሌክስ የሆነ ኢንክሉሲቭ የሆነ ሲስተም የመፍጠር ስራን ይጠይቃልና ይሄ ሁለተኛ ትልቅ የሚገጥመን ቻሌንጅ ነው ብያስባለሁ በሶስተኛ ደረጃ ትልቁ ቻሌንጅ ኢኮኖሚክ ነው የኢትዮጵያ ኢኮኖሚ ግሮስ ዴቨሎፕመንት ግሮዝ ቢያሳይም ባለፉት የተወሰኑ አመታት እጅግ ስር ከሰደደ ድህነት ጋር ነው እየኖርን ያለን ይሄ ለውጥ በሚመጣበት ፕሮሰስ ውስጥ ደግሞ የነበሩ እንቅስቃሴዎች ኢኮኖሚውን እጅግ በከፍተኛ ሁኔታ አዳክመውታል ኢንሻምብልስ ነው ያለው ማለት እንችላለን ኢኮኖሚ በእንደዚህ አይነት ኮንዲሽን ውስጥ ሶስት ነገሮችን ማሟላት በጣም ከባድ ነው አንደኛ የሀብት ክፍፍልን ኢቭን ማድረግ ኢንካም ኢንኢኳሊቲን ያጠበበው መሄድ ትልቅ ቻሌንጅ ይሆናል ሁለተኛ ድህነትን መቅረፍ ትልቅ ቻሌንጅ ይሆን ይላል ሶስተኛ ጠንካራ ሚድል ክላስ እንዲወጣ ጥረት ማድረግ ትልቅ ቻሌንጅ ይሆን ይላል እነዚህ ሶስት ነገሮች ዴሞክራሲ ሽግግር እንዲሳካ ከፍተኛ crucial role የሚጫወቱ ፖይንቶች ናቸው በሊትሬቸሩ እንደምናየው ማለት ወደ ኢኮኖሚክ ፖሊሲ ስትወርድ ታዲያ በትራንዚሽን ፖለቲክስ ጊዜ እነዚህን ለውጦች ማምጣት ኮንትራዲክተሪ ፖሊሲ ውስጥ እንድትገባ ያደርጋል በአንድ በኩል ኢንካም ኢንኢኳሊቲን መቅረፍና ድህነትን መቅረፍ የስቴት ኢንቮልቭመንትን ይጠይቃል ስቴቱ በከፍተኛ ደረጃ ኢኮኖሚ ውስጥ ገብቶ ስራ መስራት ይጠበቅበታል በሌላ በገድ ደግሞ ስቴቱ ሞር ኢን ሞር ኢንቮልቭ ያደረገ በሄደው ቁጥር የስቴቱን ሄቪ ሃንድድነስ ካውን ድረስ ስንፈራ ስንሰጋ የነበረውን ስካውን ድረስ የስቴቱን ገፈት ቀማሽ የነበረውን የኢትዮጵያን ህዝብ እንድንሰጋ ያደርገናል ሞር ኢን ሞር ኢንትሬንችድ የሆነ ኢንዱስ ገባ ቁጥር አዘር ፎርምስ ኦፍ ቦክስ ኦፍ ላይፍም እየገባ ፕሮሰሱን ዲሬል እንዳያደርገውም ደግሞ እየፈራህ ትሄዳለህ ስለዚህ ሁለቱን የማጣጣም ትልቅ ቻሌንጅ ይጠበቃል ማለት ነው በአንድ በኩል የኢኮኖሚ ችግሩን የመቅረፍ በሌላ በኩል ደግሞ ስቴቱን ዲሲፕሊንድ ማድረግና ትራንዚሽኑን የሚጠቅም አይነት ኢንቮልቭመንት እንዲኖረው የማድረግ ደግሞ ሌላ ትልቅ ቻሌንጅ ነው ታገኛለህ እስቲ እዚህ ጋር አንዴ ኢንተራፕት ላድርግ ቅርታ አድርግልኝና ይሄ በኢኮኖሚክ ግሮዝ ኢኮኖሚክ ዴቨሎፕመንት ኦን ዘ ዋን ሃንድ እና ዲሞክራታይዜሽን መካከል ያለው ሪሲፕሮካል የሆነ ፕሮሰስ ብዙ ይጻፍበት ነው በአንድ በኩል
economic growth, economic development, democratic democratization, not democratic consolidation, edilindi noro, consolidate in dihon, mature in the other democratic institutions, edili setal. I think babs and your consensus hadla. But at the same time, andandi but I'm excessively, fiercely authoritarian hono, undemocratic hono, considerable yohona, wealth creation, economic development, yasayu agocha. Kaziga betayaz andandi, but I'm interesting you want to give this an abuina, for example, mendino, andandi, but I'm authoritarian yohono sra atuch, wealth creates yemareg edil alajo. I think honi he. With China, Singapore, Indonesia, even Spain, the Franco rule, gizi ihe begils emiyasayyo economic growth, not necessarily economic development, growth linur chilal. Development emihon growth linur chilal under authoritarian conditions. Gin enezi, lemisali in the Indonesia and Spain, Chile, emimeswa yemesaslo agrochen sitay. Even enezi authoritarian sraatoch befetarut wealth wust ስርዓቱ ትሬትንም እንኳን ባይሆን ግራውንዱ ለዲሞክራታይዜሽን በጣም እየተዘጋጀ የሚሄድበት ሁኔታ አለ so the moment you have a change of individual ሊሆን የሚችል ስርዓቱ በሆነ አይነት መልኩ የሚለወጥ ከሆነ ያ የተፈጠረው ወልድ ያ የተፈጠረው ኢኮኖሚክ ግሮዝ ዴቨሎፕመንት ዲሞክራታይዜሽንን ስትሪንግዝን ያደርጋል እድል ይፈጥራል ምናምን እና ከኢትዮጵያ ጋር በተያያዘ ላነሳ የፈለኩት ምንድነው ባለፈው እንግዲህ 27 አመታት ምናምን የተለያየ አይነት ኢኮኖሚክ ፖሊሲስ ፐርሱስ እና ድርቆ ይተናል በጨረሻ ላይ አሁንም አይ ሰፖዝ ያለው ይሄ ዴቨሎፕመንታል ስቴት የምንለው ነው በጣም ጠንካራ የሆነ ስቴት ኢኮኖሚክ ዴቨሎፕመንት ላይ ኢንፍራስትራክቸር ቢልዲንግ ላይ ሄቪሊ ፓርቲሲፔት የሚያደርግ የሚሳተፍ ዋናው ultimate purpose ግን rent distribute ማድረግ መቻል ነው እንደ ስቴት ማለት ነው ይሄ ኮንሰፕት በጣም አስፈላጊ ነው ኢትዮጵያ ውስጥ አሁን መታየው ነገር ምንድነው አብዛኛው ሰው at the local level በተለይ ማለት ነው ድህነቱን ወይም ይሄ የሚያጋጥሙትን ችግሮች ማለት ነው ይሄ የመብራት ማጣት ሊሆን ይችላል የውሃ ማጣት የህክምና ማጣት ትምህርት ቤት አስተማሪ ያለመኖር እነዚህ ነገሮች አብዛኛው ሰው ዲሞክራሲያቱ አውቶሪታሪያን ከመሆኑ ጋር የሚያያዝበት ሁኔታ አለ ነው በተወሰነ ደረጃ አንዳንዶቹ ችግሮች ከዚህ ጋር የሚያያዙ ናቸው ዲሞክራቲክ የሆነ ስርዓት ኖረ ማለት ደግሞ ሰደል እነዚህ ነገሮች ኮምፕሊት ዲሰፊር ያደርጋሉ ማለት አይደለም ዲሞክራቲክ የሆነ ስርዓት ከዚህ በፊት የአውቶሪታሪያን የነበረው ስርዓት ሲያመጣ ከነበረው የተሻለ ልማት ያመጣል የሚል 100% ጋራንቲ የለም አርቢትራሪ የሆነ አሰራር አለ አንዳንድ ግለሰቦች ራሳቸውን ከስርዓቱ ጋር ባላቸው ቁርኝነት መስረት የሚጠቁበት ሁኔታ አለ ኢምበዚል የሚደረግ ያገር ሀብት አለ ኦፍ ኮርስ ያ ሀብት ህዝቡ ሊጠቀምበት የሚችልበት አጋጣሚ ሊፈጠር ይችላል ይሄ ማለት ግን አውቶማቲክሊ አገሪቷ ዲስትሪቢዩት ለማድረግ ለማከፋፈል በእጇ ላይ የሚኖረው ሬንት ይጨምራል ማለት አይደለም አብዛኛው ሰው አሁን እኔ አንዳንድ ጊዜ የምሰማው ነገር አብይ ከመጣ በኋላ ምን የመጣልን ነገር አለ የምናገኘው መብራት የምናገኘው ውሃው ነው የሚል ህዝብ አለና አይ ቲንክ እዚህ ጋር የተወሰነ በጣም ሲሪየስ ሆነ ሚስኮንሰፕሽን አለ በእነዚህ ሁለት ፋንደመንታል የሆኑ ኢምፔሬቲቭስ መካከል ያለው ግንኙነት ማለት ነው እስቲ ትንሽ እዚህ ላይ ይሄንን ኤዲፋይ በታደርግ ብዬ ነው በሁለቱ መካከል ያለው ግንኙነትና ውል ነው the fourth point yeah i think that's an interesting point እንዳልከው የኢኮኖሚክ ዴቨሎፕመንት እና ዲሞክራሲ ግንኙነት በጣም አከራካሪ ነው ሊትሬቸር ውስጥ አንደኛው እንደ አንዳንድ ሰዎች ሙከራ አገማመት ዴቨሎፕመንት መኖሩ በራሱ ዴሞክራቲክ ሽግግር እንዲኖር ትልቅ አስተዋጽኦ ያበረክታል ነው ሌላኛው አመለካከት ደግሞ ዴሞክራሲ ውስጥ ለመግባት necessarily economic development አስፈልግም ነገር ግን ዴሞክራሲው ከገባን በኋላ ዴሞክራሲውን ኮንሶሊዴት ለማድረግ ግን ዴቨሎፕመንት ያስፈልጋል የሚል አመለካከት አለ ዞሮ ዞሮ ኢኮኖሚክ ዴቨሎፕመንት እና ዴሞክራሲ በጣም ከፍተኛ ቁርኝት አላቸው ሌላኛው ቀደም የተጠቀሰው ትክክል ነው በእኔ አመለካከት ኦቶሪታሪያን ሪጂሞች ነሰሰሪሊ ኢኮኖሚካሊ ፑርሊ ፐርፎርም ያርጋሉ ማለት አይደለም የተለያዩ አገሮች አንደር በአምባገነን ስርዓት ውስጥ ጠንካራ የሆነ ኢኮኖሚክ ዴቨሎፕመንትን ማኔጅ ማድረግ ይችላል
ኢስት ኤዥያን ታይገርስ ለምሳሌ ለዚህ ትልቅ ማሳያዎች ናቸው ብዬ አስባለሁ። ኢንትረስቲንግሊ ወደ ኢትዮጵያ ስታመጣው እንደ ኢትዮጵያ ያሉ እጅግ ውስብስብ የሆኑ ሀገሮች እንደዛ አይነት ሞዴል ተጠቅመው ኢኮኖሚክ ዴቨሎፕመንት ማምጣት በጣም ትልቅ ቻሌንጅ ሆነባቸዋል ብዬ አስባለሁ። ባለፈው ጊዜ ያየነው በ27 ዓመት ውስጥ ያስተዋልነው የኢህአዴግ ማኔጅድ የሆነ ኢኮኖሚክ ግሮውት ለዚህ ትልቅ ማሳያ ነው የሚል ግምት አለኝ። ኢኮኖሚክ ዴቨሎፕመንትን ለማምጣት ዴሞክራቲክ ኦፕኒንግ ኔሴሰሪ ኮንዲሽን እንደሆነ በጣም አምናለሁ። እኔ አመለካከት ዳይቨርስ የሆነ በተለይ ደግሞ ኤትኒካሊ ዲቫይደድ የሆነ ኤትኒክ ዲቪዥን ያለበት ሀገር ኮንቴኒንግ ድሪምስ እና ቪዥንስ ያሉበት ሀገር ሰውን በአምባገነን ስርዓት ውስጥ አፍነህ ወደ አንድ አቅጣጫ እንዲመራ አድርገህ ዴቨሎፕመንትን አቺቭ ማድረግ በራሱ ቲዮሬቲካሊ ሮንግ ነው። እኔ አመለካከት ፕራክቲካሊ ስፒኪንግ ደግሞ የሆነው ነገር basically developmental state ከተዋቀረ በኋላ በፓትሮኔጅ ሲስተም ነው ሬንቱን ሲያከፋፍል የነበረው። ከሰራቱ ጋር ቅርበት ባላቸው ሰዎች የታጠረ ነበር ስኮፑ እና ሀብት ይከፋፈል የነበረው በዛ ቻናል ውስጥ ነበር። እና ለህዝቡ ደርሶ የህዝብ ለውጥ ለማምጣት economic development ከግሮዝ ባለፈ development ለማምጣት ግርጋሎስ ላይ አለዋለም አንደኛ ይሄ ነው። ሁለተኛ በዚህ አማካኝነት ጠንካራ የሆነ ሚድል ክላስ እንዲፈጠር የተሰራ ስራ ይላል። different centers of power ያስፈልጋል ዴሞክራሲ እንዲመጣ። ሚድል ክላሱ ትልቅ የሚጫወተው ሚና ይሄ ነው። የስቴቱን ፕሮጌቲቭ ቻሌንጅ የሚያደርግ ስቴቱ more and more liberalized እንዲሆን እንዲሄድ ፕሬሸር የሚያሳድር የኃይል ሴንተሮች በተለያየ ያገሩ ቦታዎች በሰፊው መገኘት አለባቸው። ሚድል ክላስ ትልቅ የሚጫወተው ሮል ይሄ ነው። ይሄን ነገር እንዲጠፋ እንዲኮስ እንዲቀጭጭ ነው እንጂ በተስፋፍቶ ጎልብቶ እንዲያድግ አልነበረም ስራ ይሰራይ ነበር። ስለዚህ ከዚህ ስንነሳ በኢትዮጵያ ውስጥ የነበረው ኢኮኖሚክ ግሮውት ካሁን በኋላ ለምናደርገው ኢኮኖሚክ ዴቨሎፕመንትም ይሁን ለናመጣ ለምንጥረው ኢኮኖሚ ዴሞክራቲክ ትራንዚሽን ብዙ ግጋሎት አለው ብዬ ፐርሰናል ያላምን። ኦንሊ አዘር ሃንድ ዴሞክራቲክ ትራንዚሽኑ እየተሳካ ካሁን በኋላ ከሄደም ደግሞ ቀድም እንዳልከው ኢኮኖሚክ ዴቨሎፕመንትን በአጭር ጊዜ አቺቭ ያደርጋል ማለትም አይደለም። ዴሞክራሲ መምጣቱ በእኔ አመለካከት ኢኮኖሚክ ዴቨሎፕመንት እንዲመጣ አጋዥ ነው ብዬ አምናለሁ። አት ዘ ቬሪ ሊስት ኢትዮጵያ ውስጥ ያሉትን ተጻራሪና ኮንቴንዲንግ የሆኑ ድሪሞችን ከመፍታት ረገድ ትልቅ ሚና ይጫወታል። ስለዚህ እቺን ሀገር ከሬቮሉሽን ከአብዮት ከግጭት ከጦርነት የሚታደግ ትልቅ መሳሪያ ነው ዴሞክራሲ መምጣቱ። እቺ ሀገር ሰላማዊ የሆነ ኮንዲሽን ውስጥ ከገባች ኢኮኖሚክ ዴቨሎፕመንትን ለማምጣት አንድ በጣም ወሳኝ የሆነ ኮንዲሽን ተሟልቷል ማለት ነው። ስለዚህ በዚህ አንፃር ኢኮኖሚክ ዴሞክራሲ መምጣቱ ለኢኮኖሚክ ዴቨሎፕመንት ትልቅ አስተዋጽኦ ያበረክታል። ያ ማለት ግን ዴሞክራሲ ስለመጣ አውቶማቲካሊ ዴቨሎፕመንቱ ፕሮፔል ያደርጋል ማለት አይደለም። ቅድም እንዳልከው አንተ ብዙ ሊትሬቸር ውስጥ የተጠቀሰ ጉዳይ ነው ይሄ። አንዳንድ ጊዜ አፋኝ የሆነ አምባገነን ስርዓት የተለያዩ ውስብስብ የሆኑ የዴሞክራሲ ፕሮሰሶች ውስጥ ሳይልፍ አቺቭ ማድረግ የሚችለውን ኢኮኖሚክ ዴቨሎፕመንት ዴሞክራቲክ የሆነ ውስብስብ የሆነ ስርዓት በዛ መንገድ አልፎ ኢኮኖሚውን ማሳደግ ይሳነዋል። የተለያዩ ችግሮች ውስጥ ማለፍ አለበት። የተለያዩ ኮንቴንዲንግ የሆኑ ቪዥኖችን የማስታረቅ ስራ መስራት አለበት። አባብ ኦል ደግሞ ዴሞክራሲ የሚባለው ስርዓት ኮስት ነው። ኮስት ማለት ኮስትሊ ስርዓት ነው። ብዙ ፋይናንሻል ኢንቨስትመንት የሚጠይቅ ስርዓት ነው። በዚህ ሁሉ ፕሮሰስ ውስጥ የሚያልፈው ሂደት ኢኮኖሚክ ዴቨሎፕመንቱን ለተወሰነ ጊዜ በተለይ ትራንዚሽን ውስጥ ባለንበት ጊዜ እየወዳው መሄድ ይችላል። ስለዚህ ኢኮኖሚክ ዴቨሎፕመንት ያስፈልጋል፣ ዴሞክራሲም ያስፈልጋል። ዴሞክራሲ የሚያስፈልገው ኢኮኖሚክ ዴቨሎፕመንት ኔሰሰሪሊ ስለሚያስፈልገን አይደለም። ዴቨሎፕመንት የሚያስፈልገን ኢኮኖሚክ ዴሞክራሲ ስለሚያስፈልገን አይደለም። ማለት
አንደኛው የአንደኛውን ጀስቲፊኬሽን የምንሰራው በሌላኛው ላይ ተመርኩዘ መሆን የለበት። እቺ በጣም የአምባገነን ስርዓት አራማጆች ወይም መሪዎች ትልቅ የሚሰጧት ነጥብ ምንድነች? ኢን ዘ ፋይናል አናሊሲስ ህዝቦች የሚፈልጉት ዴቨሎፕመንት ነው። ዴቨሎፕመንትን ስለሚፈልጉ በየትኛውም መንገድ አምባገነን በሆነ ስርዓትም ቢሆን ዴቨሎፕመንትን ማምጣት ከቻልን የሰውን ፍላጎት አሳክተናል የሚል አርጊመንት ያመጣል። which is completely wrong. ዴሞክራሲ intrinsically important አስፈላጊ የሆነ ስርዓት ነው። አስፈላጊ የሆነ ነገር ነው። አስፈላጊ የሆነ good ነው። ኢኮኖሚክ ዴቨሎፕመንትም ልክ እንደዛው አስፈላጊ የሆነ ጉድ ነው። ሁለቱን በጋራ ለማምጣት ማሰብ መጣር ያስፈልጋል እንጂ አንደኛውን አቺቭ ለማድረግ ሌላኛውን ማቀጨጭ አስፈላጊ አይደለም። እዚህ ፕሮሰስ ውስጥ ግን ስናልፍ አፕስ ኤንድ ዳውንስ ይኖራሉ። እነዚህ አፕስ ኤንድ ዳውንስ with their complexity appreciate ማድረግ ያስፈልጋል ይያማለሁ። ሀሳቤ ግልጽ ከሆነ ግልጽ ነው በል። የቅድሞ ክሪቲካል ሌንስ ግን ትንሽ ሄደችብኝ። አንዳንዶቹ ፖይንቶች ትንሽ ይሄ ፕሪኮንሲቭድ የሆነ ዩኒቨርሳሊስት ፍሬም ያመጡ መሰለኝ። But again, I think ይሄ በሁለቱ መካከል ያለው ግንኙነት ይሄ የፕራይመሲ ጉዳይ political freedoms ናቸው ወይስ economic needs ናቸው priority ሊገብ ሰጣቸው የሚገባው primacy ያላቸው የሚለው I think theoretically speaking it's an interesting debate. Interesting you on a debate, no? አንዱ ወደ ሌላው ያመራል ወይስ ሌላኛው ወደ ሌላው የሚያመራው independent የሆኑ imperatives ናቸው ግንኙነታቸው ምንድነው? I think አንዱ ወደ ሌላው እንደሚያመራ I think there is enough evidence. Economic growth, economic development ወደ ዲሞክራታይዜሽን ዲሞክራቲክ ኮንሶሊዴሽን ኩክ በሆነ መልኩ እንደሚያመራ ብዙ ኤቪደንስ አለ። ሶ ስፔን የምትወስድ ለምሳሌ በፍራንኮ ሩል ስር ሲግኒፊካንት የሆነ ካፒታል አኩሙሌሽን ነበረ፣ ግን በጣም ፊርስሊ አውቶሪታሪያን ነበረ። ዘ ሞመንት እሱ ከመንገድ ሲለቅ አገሪቷ ዲሞክራታይዝ ስትሆን ያ ኢኮኖሚክ ዴቨሎፕመንት የነበረው ኢኮኖሚክ ዴቨሎፕመንት ዲሞክራቲክ ኮንሶሊዴሽኑን በጣም አፋጥኖታል፣ በጣም ረድቶታል። ሌሎችንም ሀገሮች እንደዛው ማየት ይችላል። ሶ ለምሳሌ የኢንዶኔዥያ ኤግዛምፕል ጥሩ ኤግዛምፕል ነው። ከዚህ ጋር በተያያዘ ከክሪቲካል ሌንስ ትንሽ ሄድክብኝ ያልኩበት ምክንያት ምንድን ነው? አይ ቲንክ እነዚህ ነገሮች በጣም ስፔሲፊክ በሆነ ስፔስ ሎኬት ካላደረግንና እዛ ስፔስ ላይ ያሉ ኮንቲንጀንት የሆኑ ቫሪያብሎችን አንድ ላይ የማናይ ከሆነ በጣም ችግር ነው። ለምሳሌ ከኢትዮጵያ ጋር ተያይዞ ማለት ነው any developmental states ይሄ ባለፈው የነበረው ሳይሆን ባለፈው ዋናው ችግሩ እድገት አልነበረም አይደለም፣ እድገት ነበረ፣ ግን ስቴቱ ሊጂትመሲ አልነበረው፣ ቅቡልነት አልነበረው እና ፓትሮኔጅ ነበረ። ይሄ ፓትሮኔጅ የስቴቱን ሬንት አሎኬት ስቴቱ ሬንቱን አሎኬት የሚያደርግበት ሁኔታ ስኩድ አድርጎት ነበረ እና ያ imbalance በጣም visible ነበር። የሚያየው ሰው ሁሉ this belongs to እንትና ይሄ እንትና ነው ይሄ እንትና ነው ማለት የሚችልበት ሁኔታ ነበርና የሚ የነበረውን developmental እንትን ከዛ የሚገኘውንም rent ስርዓቱ ውስጥ cascade ማድረግ ችሎ ታች ያለውን ግለሰብ የነካበት ሁኔታ ነበር። ይሄ ማለት ግን ምንም አልነበረም ማለት አይደለም። እና going forward አገሪቷ ዲሞክራታይዝ ስትሆን ለምሳሌ እኔ ዝም ብዬ አንዳንድ ሊወጡ የሚችሉ ሊነሱ የሚችሉ ቻሌንጆችን ሳይ ማለት ነው given the current structure የሚችሉ ቻሌንጆችን ስታይ ለምሳሌ ትላልቅ ኢንቨስትመንት ፕሮጀክቶች በጣም ትልቅ ጥያቄ ሊያስነሱ ይችላሉ። ሁልጊዜም ጥያቄ ያስነሳሉ እነዚህ ነገሮች። ሶ የኢንቫይሮንመንታል አሰስመንት ጉዳይ አለ፣ ዲስፕሌስ የሚደረጉ ሰዎች ጉዳይ አለ። ሃው ዱ ዩ ዲል ዊዝ ዞዝ ሲቹዌሽን ከነዛ ነገሮች ጋር በምን አይነት መልኩ ነው ዲል የምታደርገው? ሶ አውቶሪታሪያን ስቴት መሆን አንዱ ትልቁ ጥቅሙ እያንዳንዱ ኢኒሼት የምታደርጋቸው ዴቨሎፕመንት ፕሮጀክቶች የኢንቫይሮንመንታል አሰስመንት የሰዎችን መብት በተመለከተ ከዛ ጋር በተያያዘ ብዙም የምትገባበት ጣጣ የለም። ፕላን የምታደርጋቸው ፕሮጀክቶች ፍርድ ቤት ተከሰ ምናምን ለአመት ለሁለት ዓመት ምናምን ሆልድ አፕ አይደረጉ፣ ዝም ብለህ ታደርጋለህ የምትፈልገውን ነገር ማለት ነው። ያ ፒውርሊ ፍሮም አን ኢኮኖሚክ ፖይንት ኦፍ ቪው ስታየው የሚጠቅመው ነገር አለ፣ ግን አት ዘ ሴም ታይም ደግሞ ሰው ይሰቃያል። እና
I think balance liderebu yemigebacho betam reconcile marig kabad yemihonebet tilik imperatives daru in terms of hulatun hasabuj gunnet betemelkete malatu Ethiopia ust again him I think pile up yemiadergo challenge uchu lay na abzanyao so ይሄ ቀላል የሆነ አስሜትሪ ያድርጎ የሚወስድበት ሁኔታ አለ አይ ቲንክ እዚህ ጋር በጣም ትልቅ ችግር አለ ሁለቱ ሆነ አይነት መልኩ ተዋህደው ህዝቡ ጋር ያለውን ኤክስፔክቴሽን ሊመልሱ ይችላሉ በተለይ ደግሞ ጎይንግ ፎርዋርድ አገጨ የምትከተለው ኢኮኖሚክ ፖሊሲ ምን ያህል ትራንዚሽን ውስጥ መኖራችንን አዝ ሴም ታይም ደግሞ ከትራንዚሽኑ ውጪ ያለውንም የተለያዩ ፕሬጀሮች በምን አይነት መልኩ አኮሞዴት ማድረግና ሙቭ ማድረግ ይቻላል ወደፊት የሚለውን አይ ቲንክ ያ ትልቅ ምናልባት ሌላ ጊዜ እንደ ሰፐሬት አጀንዳ ምናምን ተመልሰን ልናየው የሚገባ ነገር ይመስለኛል ዩ ኖ አብሶሉትሊ አይ ቲንክ አሁን ያልከውን ነገር ላይ ነው እኔም ኤምፋሳይዝ ለማድረግ የሞከርኩት የተለያዩ ሀገሮች ኤክስፒሪየንስ የሚያሳየን ነገር አለ ሁለቱ የዲሞክራሲና economic development ጉዳይ ግንኙነት በጣም ውስብስብ ነው ኢትዮጵያ ውስጥ ከዛው ውስብስብነት ትንሽ ቀለል ያለ ነገር ማያለን የኢትዮጵያን peculiarity ነው አሁንም ፎከስ ያደረኩኝ ያለው ቀለል የሚያደርገው ነገር ምንድነው እስካሁን ድረስ አቺቭ የተደረገው economic growth economic development የሚለውን ነገር ለማምጣት እንብዛም አላገለገለም and therefore moving forward ወደፊት ለምናደርገው ከተሳካልን ዲሞክራቲክ ትራንዚሽን እስካሁን ድረስ ጀነሬት የተደረገው ዴቨሎፕመንት የሚባል ነገር ይሄን ያህል የሚረዳን ነገር የለም ጠንካራ ሚል ከሰል ተፈጠረም ኢንካም ኢንኢኳሊቲ አልተቀነሰም ፖቨርቲ ሲግኒፊካንትሊ ኤሌቪየት ተደርጓል የሚባለው ነገር በጣም በዚህ ፕሮሰስ ውስጥ ፋንክሽን የሚያደርግ ትራንዚሽን ላይ ያለ ስቴት ከፍተኛ ቻሌንጆች ይገጥሞታል አንዳንድ ጊዜ ኢኮኖሚውን ባንድ በኩል እንዲያንሰራራይ ማድረግ ካፒታሊስት ፕሮዳክሽንን ለምሳሌ ተጠቅመው የመስራት አንደኛው ቻሌንጅ ነው በሌላ መንገድ ግን ካፒታሊስት ፕሮዳክሽን ኢንኢኳሊቲን እና ፖቨርቲን የመቀነስ አቅሙ ደግሞ አነስተኛ ነው ስለዚህ ስቴት ኢንቮልቭመንት ያስፈልጋል ስቴቱ ኢንቮልቭ ያደረገ በሄደ ቁጥር ደግሞ እስካሁን ድረስ የነበረውን ሄቪ ሃንድድነስ በሚቀርፍ መንገድ ዲሲፕሊንድ በሆነ መንገድ ይሰራን ደግሞ ይጠበቅበታል ስለዚህ በጣም ውስብስብ የሆኑ ቻሌንጆች ይገጥሙናል ለማለት ፈልጌ ነው። I agree. Okay. Let's move on. አራተኛው ቻሌንጅ ብለምታነሳው ምንድነው? አራተኛው ቻሌንጅ ብዬ የማነሳው ኢንተርናሽናል environment ነው። ይሄ international power involvement በአንዳንድ አገሮች ውስጥ ጥቅም አለው። ትራንዚሽንን ሰክሰስፉል ለማድረግ ለምሳሌ ጠበኛ የሆኑ እስካሁን ሲዋጉ የነበሩ ሲጋደሉ የነበሩ አካላትን በማስታረቅ ረገድ እና ፕሬሽር በማሳደር ረገድ ሚና ይጫወታል ኢንተርናሽናል ኢንቮልቭመንት ኦን ዘ አዘር ሃንድ ደግሞ አምባገነን ስርዓት እንዲቀጥል እንዲጠናከር የራሱ ሚና ይጫወታል ባለፈው 27 ዓመት ያሳለፍነው ታሪክ ጥሩ ኤግዛምፕል ነው ለዚህ ኢትዮጵያ ከተለያዩ ኢንተርናሽናል ፓወሮች ጋር የነበራትን ግንኙነት በመጠቀም ነው ሪፕሬሲቭ ካፓሲቲዋን ከፍተኛ ደረጃ አደረሰ የነበረው አንደኛው you know variable ማለት ነው ስለዚህ በዚህ ኮንዲሽን ውስጥ ስናየው የዶነር ካንትሪዎች ኢንተርናሽናል ፓወሮች ሜካኒስቲክ የሆነ አንደርስታንዲንግ ኦፍ ዲሞክራታይዜሽን ነው ብዙ ጊዜ ወደ ሶስተኛው ዓለም ወደ ዲቨሎፒንግ ወርልድ የሚያመጡት ኢሌክሽን ካለ ዲሞክራቲክ ኮንስቲቱሽን ካለ ለነሱ በቂ ነው ለአምባገነን ስርዓት የሚያደርጉት ድጋፍ እነሱ ከህዝባቸው ዘንድ የሚገጥማቸውን ቻሌንጅ እንዲቀርፉበት እነዚህን ሜካኒስቲክ አንደርስታንዲንግ ኦፍ ዲሞክራታይዜሽን ማስፈን ይፈልጋሉ እኛ የምንረዳው እኛ ሰፖርት የምናደርገው መንግስት ኢሌክሽን አለው እኛ ሰፖርት የምናደርገው መንግስት ዲሞክራቲክ ኮንስቲቱሽን አለው እኛ ሰፖርት የምናደርገው መንግስት ፓርላመንት አለው የተለያዩ አይነት
nominal bihonum democratic institutionoch allut bilew no justify yemiyadergu terrataachon mal bendezi aynet mechanistic bihon understanding of democracy teqerzo yemimeta donor centered bihona democratization agarochin buzu gize sigorani yitay በኛ ሀገርም እንደዚህ አይነት ቻሌንጅ እንዳይመጣ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ኤንፋሲሱን ሪቨርስ ማድረግ ይጠይቃል ማለት ነው። በእያነጋገር የኛ ፕራዮሪቲዎች ሎካሊ ሴት መደረግ አለባቸው። የኢንተርናሽናል ሰፖርቱ ሎካሊ ሴት በተደረጉ አጀንዳዎች ነው መቃኘት ያለባቸው። ድጋፍ ሲያስፈልግም ሎካሊ ሴት በተደረጉ አጀንዳዎች ተቃኝተው ተገምግመው ነው ረፋ መፈልግ ያለበት እንጂ ቀጥታ ኢትዮጵያ አሁን ባለችበት ኮንዲሽን ውስጥ በጋራ ሴት የሚደረግ አጀንዳ ወይም ደግሞ የኢንተርናሽናል ፓወሩን ኢንተረስት ታይመሲ በሚሰጥ መንገድ አጀንዳውን ሴት ማድረግ ከፍተኛ ቻሌንጅ ነው ሊመጣ ይችላል ብዬ አስባለሁ። ካሚንግ ዘር ምሳሌ ያለ ለምሳሌ እንደ ኮንሰርን የምታዩ ዩሚን በተለያዩ አገሮች ማለት ነው ለምሳሌ ስፔሲፊክ የሆነ የምታነሳው እንደ አገር ይሄ አገር እንደዚህ አይነት ኢንትረስት አለው ብለልና የምንችለው አው አይ ቲንክ የዩኤስ አን ኤግዛምፕል ሞሰድ ይቻላል ዘ ኒዮ ሊበራል ዩ ኖ ራይት ዊንግ አጀንዳ ቀደም እንደነገርኩ ብዙ ጊዜ የስታቢሊቲ ላይ ፎከስ የሚሰጥ አጀንዳ ነው ስታቢሊቲ በሆርን ኦፍ አፍሪካ ውስጥ እንዲኖር ትልቅ ፍላጎት አለ በአሜሪካና በሷ ዩ ኖ ጓደኞች አላይስ መካከለ ማለት ነው እና ይሄ ስታቢሊቲ እንዲመጣ በተቻለ መጠን እዚያ አካባቢ ሆርን ኦፍ አፍሪካ ያሉ አገሮች ውስጥ ሴምብላንስ ኦፍ ዲሞክራሲ ካለ ይሄንን አገር ለመርዳት በቂ ነው የሚል አሰምሽን ይዘው ነበር ለረጅም ጊዜ ሲንቀሳቀስ ነበር የአሜሪካን አድሚኒስትሬሽን ማለት ነው። በአሁኑ ሰዓት ትልቅ እንደ ይሄ አድሚኒስትሬሽን እንደተማረ በኋላ እንደ ኦፖርቹኒቲ ሚያነሳው ይችላልው ይሄንን ነገር ያለ ዲሞክራታይዜሽን ፕሮሞት የምታደርገው የስታቢሊቲ ጉዳይ ሁለቱንም ያሳጣል። አንድ ጊዜ ኮንዶሊሳ ራይስ እንደተናገረችው ማለት ነው ስታቢሊቲውን ታጠዋለህ ዲሞክራሲውን ታጠዋለህ። ዲሞክራቲክ የሆነ substantial የሆነ ዲሞክራሲ ያለበት አገር ውስጥ የምታደርገው እርዳታ ነው ስታቢሊቲን የሚያመጣው እንደዛውም ደግሞ ጥቅምን እንድታስከብር የሚያደርገው ማለት ነው። ስለዚህ በእኛ መለካከት በአሁኑ ሰዓት ያለው ኢትዮጵያ ውስጥ ያለው አድሚኒስትሬሽን ከኢንተርናሽናል ፋይናንሻል ኢንስቲትዩሽኖች የሚመጡትን የተለያዩ ሪኮመንዴሽኖች በያነጋገር ይሄ ዋሽንግተን ኮንሰንሰስ የሚባለውን ሪኮመንዴሽን እና ከና አሜሪካ የሚመጣውን የተለያዩ ኢኮኖሚክ እና ፖለቲካል ኮንዲሽናሊቲስ ሎካሊ ሴት ከተደረጉ አጀንዳዎች አንጻር መገምገም ያስፈልጋል ብዬ አስባለሁ። ኢትዮጵያ ውስጥ ያለው የ ፖለቲካል ሪኮንፊግሬሽን በጣም ኮምፕሌክስ ነው ቅድም እንዳነሳው። የግሩፕ ራይት የሚባለው ነገር ኤትኒክ እና ሪሊጂየስ ዳይቨርሲቲ ማኔጅመንት የሚባለው ነገር የኢትዮጵያን አንድነት ከብዙሃነት ጋር አብሮ የማስታረቅ ጉዳይ የኢኮኖሚ ክራይሲሱ ጉዳይ የሴንተሩ ኢንኮሄረንስ ጉዳይ እነዚህ ባይ ኤንድ ላርጅ ሎካሊ ሴት በሚደረጉ አጀንዳዎች የሚፈቱ ጉዳዮች ናቸው። የኢንተርናሽናል ፓወሩ እርዳታ ያስፈልጋል። ነገር ግን ኢንተርናሽናል ፓወሩ ዲክቴት የሚያደርጋቸው አጀንዳዎች መሆን የለባቸው ማለት ነው። ኢንትረስቲንግ የ neoliberal Washington consensus at the same time the donor communities democratization la yallacho interest ultimately nazi negroch politics nacho ballefut 27 amatat merabawiyanu babzañaw ethiopia mengist lay invested nebbu democracy yellem setlacho ay ዲሞክራሲ ላለመምጣቱ ምንም እናደርገው ነገር የለም እየሞከረ ነው እናም ይላሉ። አትሊስት ከዚህ መንግስት እዚህ አካባቢ ላይ ስታቢሊቲ ያገኘ ነው ይላሉ። አይ ቲንክ የሆነ ኢንትረስቲንግ እዚህ ጋር ማንሳት የምፈልገው ነገር ምንድነው ስቲል እነዚህ አናሊሲሶች ዘር ቫሊድ አይ አግሪ ዊዝ ዘም ፉሊ ግን ሁሉ ጊዜም ሚዲየትድ የሆኑ ናቸው እነዚህ ነገሮች ፖለቲካል ስፔሱ ላይ እዛ ምድር ላይ ባሉ የተለያዩ ፋክተሮች ማለት ነው።
ባለፉት 27 አመታት እኮ ያንን ፖዚሽን ይዞ እንዲቆዩ ያደረጋቸው ነባራዊ ሁኔታ ነበር። በሲስተም አሰች መሬት ላይ ያለው ስርዓት ሲፈልግ አንዳንዴ በራሱ ጊዜ አዲስ ክራይሲስ ፖለቲካዊ ቀውስ ሪጅኑ ላይ እየፈጠረ ለዚህ ቀውስ ብቸኛው መልስ እኔ ነኝ እያለ ፈረንጁ ሊገባው በሚችለው ቋንቋ ያንን እውነት እየፈጠረ እየነገረው ኪ የሆኑ የፖሊሲ ቁልፍ የሆኑ ከፖሊሲ ሰዎች ጋር ወዳጅነት ፈጥሮ ያንን አይነት የሆነ በቃ እዚህ አካባቢ ላይ የሚያስፈልገን ስታቢሊቲ ነው ዋናው ፕራይመሪ ኮንሰርናችን መሆን ያለበት የሚለውን አይነት የፖሊሲ አቅጣጫ ዲክቴት ማድረግ የቻለበት ሁኔታ ነበረ። በዚህ ሴም ታይም ኦፖዚሽኑ ጋር ያለውን ነባራዊ ሁኔታ በዛ ዘመን ስታይ በጣም የተዳከመ እርስ በርሱ የማይግባባ ወጥ የሆነ አቋም ያልነበረው ኦፖዚሽን ነበረ። ስለዚህ በአብዛኛው በተወሰነ ደረጃ እንኳን ዲሞክራሲ እንደ ጽንሰ ሐሳብ እንደ እሴት መኖር አለበት ብለው የሚያስቡ ስርዓቱን ያዩና ስርዓቱ ጋር ስታቢሊቲ ያገኛሉ፣ ዲሞክራሲ ያገኙ፣ ወደዚህ ዞሮ ግን ኦፖዚሽኑን ሲያገኙ ሁለቱንም ያገኙ። እንዳልከው ኦፍኮርስ ማንም እዛ አካባቢ ኢንትረስት ያለው አገር ሁለቱንም ከሚያጣ አንዱ ማግኘት ይፈልጋል። ግን አንዱ ብቻ ኦፕሽን ሆኖ ወጥቶ እንዲታይ የተደረገበት ስፔሲፊክ የሆኑ ስርዓቱ የተጠቀማቸው ስትራቴጂዎች ነበሩ። ያንን ስትራቴጂ ግን ካውንተር የሚያደርግ የኦፖዚሽን ቮይስ አልነበረም። ሶ አይ ቲንክ ዩ አር አብሶሉትሊ ራይት። እነዚህ ነገሮች ሁሉ ጊዜ ማየት ያስፈልጋል። ነፃ አይደሉም። የራሳቸው ኢንትረስት ስላላቸው ነው ገንዘብ የሚያፈሱት። ገንዘባቸውን ይዘው ሲመጡ ደግሞ የሚፈልጉት ነገር አለ። ያነሱ የሚፈልጉት ነገር እኛ ከምንፈልገው ነገር ጋር ኮንሲስተንት ነው አይደለም የሚለውን ማየት መቻል አለብን። የነሱ በጣም እነሱን የሚመስል አጀንዳ እንኳን ቢኖር እነሱን የምንፈልግበት ትልቅ ምክንያት ካለ ያንን አጀንዳ ዶሜስቲኬት ማድረግ የምንችልበት ሁኔታ መኖር መቻል አለበት። ኢትዮጵያ ደሃ ሀገር ናት። ገንዘብ ትፈልጋለች። ይሄ የሚመጣው ገንዘብ ወሳኝ ነው እንደ ሀገር ሶስቴን ለማድረግ አንዳንድ መሰረታዊ የሆኑ ፍላጎቶችን ለማሟላት። በዛ ሴም ታይም ይሄ ማለት ደግሞ ባናና ሪፐብሊክ መሆን መቻል አለብን ማለት አይደለም። አይ ቲንክ የማየውም ነገር እንደዛ አይነት ነገር አይደለም። ሆፕፉሊ ይሄ የተሻለ ትኩረት ያገኛል ጎይንግ ፎርዋርድ። ግን ዩ አር አብሶሉትሊ ራይት። አይ ቲንክ ያ ፋክተር በጣም ሬሌቨንት የሆነ ፋክተር ነው ኢን ተርምስ ኦፍ ቻሌንጅስ። ግን ኦቨርከም የማይደረግ አይነት በጣም ኢንሰርማውንታብል የሆነ ቻሌንጅ አይመስለኝም። ኦኬ፣ ጊዜያችን እየሄደ ስለሆነ አራተኛውን ቻሌንጅ አይተናል። ወደ አምስተኛው እንሂድ። አምስት ነው አይደል ያልኩ? አምስት ቻሌንጆችን ያ አምስተኛው መጀመሪያ ከነሳነው ጉዳይ ጋር የሚገናኝ ነው። በራሱም ሊቆም ይችላል፣ ግን አይ ቲንክ በተለያየ መንገድ አንስተናቸዋል እስካሁን ድረስ። ኦቶሪቴሪያን ሌጋሲ ነው። የአምባገነን ስርዓት ከአንድ አምባገነን ስርዓት ወጠን የምናደርገው ሽግግር በፊት የነበረውን ስርዓት እንደ ልብስ አወላልቀን ጥለን አይደለም የምንሄደው። በተለያየ መንገድ አብሮን ርዝራዡ እየተከተለ ነው የሚሄደው። ይሄንን ነገር ማስወገድ ጊዜም ይጠይቃል፣ በጣም ውስብስብ የሆነ ስራም ይጠይቃል። ይሄ ነገር ሬሌቫንት የሚሆነው ለአሁን ብቻ አይደለም ባይ ዘ ወይ። ኢትዮጵያ ሞደርን ስቴት ሆና ከተመሰረተችበት ጊዜ ጀምሮ የነበረው አብሶሉቲስት ስቴት ሁልጊዜ ለሚመጡ አዳዲስ መሪዎች አዳዲስ ስትራክቸሮችን እያስቀመጠላቸው ነው የሚሄደው። ስትራክቸርስ ኦፍ ዶሚኔሽን ማለት ነው። አዲስ መንግስት ሲመጣ እነዚህን ስትራክቸርስ ኦፍ ዶሚኔሽን ይዞ የበለጠ ጨምሮበት ኤንሃንስ አድርጎት የመጨቆኛ እና የማፈኛ ኮንትሮል የማድረጊያ ፓወሩን አዳብሮበት ያልፋል። ከዛ አዲሱ ሲመጣ ደግሞ እዛ ላይ ቢልድ ኦን እያደረገ ነው ሲያልፍ ነበር። ልክ ደርግ ከአጼ ኃይለ ሥላሴ የወረሰውን ስትራክቸርስ ኦፍ ዶሚኔሽን የበለጠ ኢንሃንስ አድርጎት ሲጠቀምበት ታያለ። ኢህአዴግ ደግሞ ልክ እንደዛው ሎካል ጋቨርንመንት ስትራክቸርን የቀበሌ ሲስተምን ለምሳሌ ዮር የስቴቱ ኢኮኖሚ ላይ ያለውን ዶሚኔሽን ለምሳሌ እና ሌሎችንም የተለያዩ ፋክተሮች ከዛ ይወርስና የበለጠ ኢንሃንስ አድርጎት ሪፋይን አድርጎት ኤፊሽንት አድርጎት ህዝቡን ኮንትሮል ለማድረግ ሲጠቀምበት እንታያለን ማለት ነው። ስለዚህ አይ ቲንክ ከአሁን በኋላ በምናደርገው ሽግግርም ልክ እንደዛው እስካሁን ድረስ የነበሩ ኢንቢልት የሆኑ የማፈኛ የመቆጣጠሪያ ሪፕሬሲቭ የሆኑ ስትራክቸሮች ተመሳሳይ በሆነ መንገድ ጥቅም ላይ እንዳይውሉ
ብዙ ስራ መስራት ያስፈልጋል። ይሄ በግለሰቦች መልካም ፍቃድ ላይ ብቻ የተመሰረተ ማለት ነው። በጣም ውስብስብ ጉዳይ ነው። እስካሁን ድረስ የነበሩ የተለያዩ ኔትወርኮች አሉ፣ ፎርማል ኔትወርኮች አሉ። ሎካል ጋቨርንመንት ስትራክቸርስ ለምሳሌ ወይም የሴኩሪቲ አፓራቶስ ልትል ትችላለህ። ልክ እንደዛ ደግሞ ኢንፎርማል የሆኑ ኔትወርኮችም አሉ። ለስለላ ለምሳሌ መንግስቱ ሲጠቀምባቸው የነበሩ የተለያዩ ኔትወርኮች አሉ፣ ኢንፎርማል የሆኑ ማለት ነው። እነዚህ ሁሉ ስትራክቸርስ ኦፍ ዶሚኔሽን እና ኮንትሮል ወይ እንዳለ በጣጥሳ የምጥላቸው ናቸው፣ ወይ ደግሞ ሪፎርም አድርገህ ለበጎ የምታወላቸው ናቸው። ይህንን ለማድረግ ግን በአንድ ቀን በሁለት ቀን የምትሰራው ስራ በተወሰነ ጊዜ ሊንገር እያደረጉ የሚቀጥሉ ጉዳዮች ይሆናሉ ብዬ አስባለሁ። ስለዚህ የአውቶሪቴሪያን ሌጋሲም በጣም ኢምፖርታንት ጉዳይ ነው የሚል ግምት። አንዱ በጣም ኢንትረስቲንግ አት ዘ ሴም ታይም በጣም ወሳኝ የሆነው የዚህ የአውቶሪቴሪያን ሌጋሲ ዳይሜንሽን አውቶሪታሪያን ስርዓቶች ሁል ጊዜ ወደኋላ ጥለው የሚሄዱት በጣም ሰፊ የሆነ ግፍ አለ። የሰብአዊ መብት በአጠቃላይ የተለያዩ ህብረተሰቦች ላይ የሚደረግ ጭቆና በጣም ሰፊ የሆነ ወንጀል አለ። አንዱ ትልቁ ቻሌንጅ ከዚህ ከአውቶሪታሪያን ሌጋሲ ጋር በተያያዘ ምንድነው የምታደርገው ነው። ይሄንን እንደ ሀገር ድሮ የነበረውን አሰራር ትተን ዲሞክራሲያዊ ወደሆነ መስመር የህዝቡን ማንነት የሰው ልጅን ሰውነት ክብር ባረጋገጠ መልኩ አዲስ አቅጣጫ መያዝ እንፈልጋለን። ዲሞክራሲ መሄድ እንፈልጋለን። የምንሄድበት አቅጣጫ የህግ የበላይነትን ያከበረ፣ የሰብአዊ መብትን ያከበረ፣ የሰው ልጅ ክብር ሪኮግናይዝ ያደረገ መሆን መቻል አለበት ትላለ ናው። ይህንን ስትል ግን ትላንትና በጣም በሚሰቀጥጥ ሁኔታ ወንጀል የፈጸመ አገርን የዘረፈ ግለሰቦች ባሉበት ሁኔታ እነሱን ዝም ብለህ ትተህ ምናምን ብቻ ልትሄድ አትችልም። አት ዘ ሴም ታይም እነዚህ ሰዎች ዝም ብዬ ትቼ መሄድ አይኖርብኝም። የህግ በላይነት መከበር አለበት፣ ተጠያቂነት መስፈን መቻል አለበት፣ መንግስት ትራንስፓረንት መሆን መቻል አለበት ብለናል። አንድ ዴርፎር እነዚህ ሰዎች ተጠያቂ መሆን አለባቸው ትላለህ። ተጠያቂ መሆን አለባቸው ብለህ ስትይ አንደኛው ያለው መንገድ እነዚህ ሰዎች በህግ ተጠያቂ ማድረግ ነው። ትከሳቸዋለህ፣ ፍርድ ቤት ትወስዳቸዋለህ። ፍርድ ቤት መውሰድ ብቻና እነዚህን ሰዎች ፍርድ ቤት ወስደህ አስመስክረህባቸው እስር ቤት ማስገባት እንደ ኢትዮጵያ አይነት በጣም ኮምፕሌክስ የሆነ ሌጋሲ አውቶሪታሪያን ሌጋሲ ያላቸው ሀገሮች በቂ አይደለም። አንደኛ ስርዓቱ በማንነት ላይ በአብዛኛው የተመሰረተ ስለነበረ እነዚህ ተጠያቂ የምታደርጋቸው ግለሰቦች በማንነት የሚጠቃውት ይላሉ። ማንኛውንም ወንጀል የሰራ በራሱ ጊዜ የዘረፈ የሰረቀ የህዝብ ወንጀል ሊሆን የማይችል አይነት ወንጀልን የሰራ ሁሉ ሰርቼ አይደለም ይላል፣ በማንነቴ ነው ይሄ ጥቃት የሚደርስብኝ ይላል። ይሄ ደግሞ እዛ ህብረተሰብ ላይ የመጠቃት የመገለል በስርዓቱ ታርጌት ተደረግን የመባል አይነት ስሜትን ይፈጥራል። ናው ከኢትዮጵያ ጋር ተያይዞ እንግዲህ አንዱ ትልቁ ያለው ቻሌንጅ ፕሪሳይስሊ ይሄ ቻሌንጅ ነው። መንግስት በእነዚህ ወንጀሎች ላይ በከፍተኛ ደረጃ የተሳተፉ ግለሰቦችን ተጠያቂ ያደርጋሉ ብሎ የክስ ስርዓት ጀምሯል። በዘ ሴም ታይም ደግሞ ፓራላል የሆነ የእርቀ ሰላም የሚል ፕሮሰስ ጀምሯል። የድራፍት አዋጅ ወደ ህዝብ ተወካዮች ምክር ቤት የተመራበት ሁኔታ ነው መሰለኝ ያለው። ላስት ታይም ያየሁት እንደዛ አይነት ኢንፎርሜሽን ነው። እነዚህ ሁለቱ ፕሮሰሶች ሁል ጊዜ እንትን አይደሉም፣ የሚታረቁ ፕሮሰሶች አይደሉም። በጣም የሚገጭበት ቤት እና ከዚህ ጋር በተያያዘ ይሄ አውቶሪታሪያን ሌጋሲ ያልከው አይ ቲንክ በጣም ወሳኝ የሆነ ጥልቀት ያለው ስፋት ያለው ብዙ ልንወያይባቸው የሚገቡ ነገሮች ናቸው። ትልቅ ቻሌንጅ ነው። በተለይም ከኢትዮጵያ ጋር በተያያዘ አይ ቲንክ በጣም ሪሊ ኢምፖርታንት የሆነ እንትን ነው። አንዳንድ ጊዜ ይህን የሚያክል ወንጀል የሰሩ ግለሰቦች እንዴት ህብረተሰቡ ውስጥ እንዲኖሩ እንፈቅዳለን የሚል በጣም ሌጋሊስቲክ የሆነ ወይም ኖርማቲቭ የሆነ ፖዚሽን መያዝ ይቻላል። ግን አት ዘ ሴም ታይም
እዛ ሀገር ውስጥ በጣም የተፈጸመ ትልቅ ወንጀል አለ። አንዳንድ ልጆች እናቶች ልጆቻቸው የተወሰደባቸው ልጆች አባቶቻቸው የተወሰደባቸው ወይም ደግሞ የዛሬ 25 ዓመት ምናምን አባቱ ምናምን ሲወሰድበት ልጅ የነበረ አሁን ትልቅ ሰው የሆነ የት እንዳለ የማይቀማት ሰው አለ። ናው እንደ ህብረተሰብ እነዚህ ሰዎች ስለነዚህ ግፎች ነግረውን እውነቱን አውቀን ነቨር አጌን ብለው ወደፊት ብንሄድ ነው የሚሻለው ወይንስ እነዚህ ሰዎች ፍርድ ቤት ውስጥ ናቸው አስመስክረንባቸው እነሱ አይ ዝም ብሎ በውሸት የተፈበረከ ማስረጃ ነው እየተከሰስኩ ያለሁት በማንነቴ ነው ስላሸነፉ ነው የሚከሱን ቪክተር ጀስቲስ እያሉ የሚሄዱበት ፕሮሰስ ነው ዩ ኖ በጣም ኮምፕሌክስ የሆነ አይ ቲንክ ፕሮፐርሊ ኢንታንግልድ የሆኑ ዘርዝረን ትንሽ ልናይቸው የሚገቡ ብዙ ነገሮች ያሉ ይመስለኛል እዚህ ውስጥ እንድንገባ ፈልጌ አይደለም ግን ኮምፕሌክሲቲውን ብቻ ዝም ብዬ ሃይላይት ለማድረግ ፈልጌ ነው እና አይ አግሪ እነዚህ አይ ቲንክ በጣም almost a foundational ልትላቸው የምትችላቸው አይነት anchor pointዎች ናቸው in terms of thinking about challenges ወደ ዲሞክራሲ ከመሄድ አንፃር ናው ብዙ አምስት ቻሌንጆችን አንስተናል ጊዜያችን እየሄደ ነው ከኦፖርቹኒቲ አንፃር የምታያቸው ብዙ ነገሮች ይኖራሉ አምሹር ከነዛ ውስጥ ሁለት ነጥቦችን ብታነሳልኝና ከዛ እናጠቃለለን ዲስከሽናችንን እሺ አይ ቲንክ ብዙ በርካታ ኦፖርቹኒቲስ ይታዩኛል ኦፍ ኮርስ ግን ጥቂቶቹን ብቻ ለማንሳት አንደኛ ነገር እንግዲህ ይሄ ለውጥ ለምንድን ነው የመጣው እንዴት ነው የመጣው እንዴት ነው ኤክስፕሌን የምናደርገው የሚለውን ጊዜ ስለሌለን ሌላ ጊዜ ምናልባት ልናነሳው እንችላለን ግን ከሱ ጋር የሚገናኝ ነገር አንድ ነገር ብቻ ማንሳት እፈልጋለሁ ይሄ ለውጥ የመጣው በሶሻል ፎርስ በማህበራዊ ኃይሎችና ስቴት ውስጥ በነበሩ ኃይሎች ለውጥ ፈላጊዎች ጥረት ነው ስለዚህ ሶሻል ሞቢላይዜሽን ነበረ ከዛ ደግሞ ፓርቲ ውስጥ የነበሩ ስቴት ስትራክቸር ውስጥ የነበሩ ለውጥ የሚፈልጉ ሰዎች ነበሩ የሁለቱ አላያንስ የፈጠረው ለውጥ ነው ሌሎች ብዙ በርካታ አናሊሲሶችን መስጠት ይችላል ግን እዛ ውስጥ አልገባም ለጊዜ ይሄ ከፖለቲካል ትራንዚሽን ሊትሬቸር አንፃር ሳየው እና ብዙ አገሮች ውስጥ ከተካሄደው ትራንዚሽን አንፃር ሳየው በጣም ተስፋ ሰጪ ይመስለኛል አንድ በጣም ኢምፖርታንት የሆነ አርጊመንት ፖለቲካል ትራንዚሽን ውስጥ ምንድነው ያለው ወይን ለቪትስኪ የሚባሉ ስኮላሮች በጣም you know አንደርስኮር የሚያደርጉት ነገር በአብዮታዊ ጦርነት ሬቮሉሽነሪ ዋርፌር የሚመጣ ስርዓት the most durable የሆነ authoritarian system የሚያመጣ ስርዓት ነው የተለያዩ ሀገሮችን ብታይ ድግሞስ በአብዮታዊ ጦርነት ሬቮሉሽነሪ ዋርፌር አማካኝነት የሚመጣ ስርዓት አዲስ ስርዓት the most durable የሆነ authoritarian state ነው የሚሆነው ቻይናን ብታይ ኩባን ብታይ በቅርባችን ሩዋንዳን ብታይ ምናልባት ኢትዮጵያን ብታይ ኤርትራን ብታይ በመሳሪያ ብቻ ነው ልትወስድበት የምትችለው ምን አልከኝ እንደዛው ልክ እሱ በመጣበት አይነት መልኩ ብቻ ነው ልትወስድበት የምትችለው አብሶሉትሊ ስለዚህ through the revolutionary warfare different centers of power ታጠፋለ ሊቀናቀነው የሚችሉ ኃይሎችን ሊቀናቀነው የሚችሉ ፎርሶችን ተቀናቃኝ የሆኑ ኃይሎች ሊያድጉበት የሚችሉ ቻነሎችን በአጠቃላይ through the warfare ታጠፋቸዋል ይጠፋሉ ይወድማሉ ስለዚህ አሸናፊው ወገን ስልጣን ሲቆጣጠር እስካሁን ድረስ ይዞ የመጣውን structures of domination ኢምፖዝ ያደርጋል ስቴቱ ላይ የሚቀናቀነው አካል ቻሌንጅ የሚያደርገው አካል በጣም አነስተኛና ደካማ ስለሚሆን ኦቶሪታሪያን ቴንደንሲው በጣም እየጨመረ ይላል ኦቶሪታሪያን ቴንደንሲው መጨመር ብቻ ሳይሆን ደ ሞስት ዱራብል ይሆናል እንደዚህ አይነት ስርዓት ቻሌንጅ ማድረግና ማስወገድ በጣም ከባድ ይሆናል ይሄ ፋይንዲንግ በተለያዩ ፋይንዲንጎች ኮራቦሬትድ ሆኗል ሪበል ቪክቶሪ ጠንካራ የሆነ ስታቢሊቲ ለማምጣት ይጠቅማል
ያ ስታቢሊቲ ግን ዲሞክራቲክ በሆነ ፋውንዴሽን ላይ የተመሰረተ የመሆን ተንደሲው እጅግ እጅግ አናሳኝ። ኢትዮጵያ በ1991 እና በአሁኑ ሰዓት 2017-18 ላይ እያየች ያለችው ለውጥ አንደኛው ፈንዳሜንታል ለውጡ ልዩነቱ ዛሬ ላይ ያለው አሁን የመጣው ለውጥ በሪቤል ቪክቶሪ ወይም በሬቮሉሽነሪ ዋርፌር የመጣ ለውጥ አይደለም። ዓለም ሆኖ ትልቅ ተስፋ ይሰጣል። ዲሞክራቲክ ኮንሶሊዴሽን ለማምጣትም በሶሻል ሙቭመንት በፕሮቴስት የሚመጡ ለውጦች ወደ ዲሞክራሲ የምናደርገውን ሽግግር መንገድ ለመጥረግ ልክ ምን አይጫውታሉ ባጭሩ ለማስቀመጥ ይሄን ያለበለ ለማብራራት ግዜ ላይ ወይስ ማለት ወጥኛ እንደ ኦፖርቹኒቲ መስለው ነገር ቅድም ካነሳው ጋር የሚገናኝ ነው። ቅድም ስቴቱ ብለን ነበር the state the center but the center is weak or incoherent ስለዚህ እሱን ኮሄረንት የማድረግ ስራ ብዙ ተበቅብናል ይሄ ነበር። at the same time የኢትዮጵያ ስቴት present state ነው ያለ state ነው by african standards ልክ እንደ ሌሎች የአፍሪካ ሀገሮች ፖስት ኮሎኒያል ስቴት አይደለም። እንትኖች ጠፍጥፈው የሚሰሩት ስቴት አይደለም። ሰም ሶርት ኦፍ ኢንዲጂነስ የሆነ ሩት ያለው ስቴት ነው። ይሄ እንግዲህ በተለያዩ ኮንዲንግ ፐርስፔክቲቭዎች ውስጥ ያለውን ዲቤት ለማምጣት አይደለም አሁን እዚህ ጋር ማወራው። በጣም ስንት አመት ሆነው ይሄ ቻገር ጋር የሚሆን ዲቤት ለማገበት አይደለም። የስቴት ፎርሜሽን ነው ማወራው። የስቴት ፎርሜሽን ስናወራ የኢትዮጵያን ስቴት indigenous root ያለው እና ለረጅም ዘመናት በጦርነት ተፈትኖ ያለፈ ስቴት ነው። የቻርልስ ዲል አይነት the state makes war and war makes state የሚለው ማለት ዩሮፒያን ድልን በተወሰነ መንገድ የተከተለ ጦርነት እያካሄደ ጦርነት መንግስትን እየሰራ መንግስት ጦርነትን እየሰራ ይሄደ ስቴት ነው። ስለዚህ some sort of resilience ያለው ሀገረ መንግስት እናገኛለን ኢትዮጵያ ውስጥ። እንደዚህ አይነት መንግስት መኖሩ political transition successful ለማድረግ stabilize ለማድረግ ምክንያት የሚጫወት አንድ እድል ነው ብያማለሁ። የተለያዩ ሀገሮች ይሄ ያላቸው የተለያዩ አፍሪካ ሀገሮች ውስጥ ስቴቱ ከተለያዩ contending groups ውስጥ አንደኛው ነው። ስለዚህ exist ለማድረግ present ለመሆን ከፍተኛ ርብርብ የሚያደርግ ከፍተኛ ኮምፒቲሽን ውስጥ የሚገባ አንድ ኤንቲቲ ነው። በእንደዚህ አይነት ኮንዲሽን ለምሳሌ ሳውዝ ሱዳንን ወሰድ። ሳውዝ ሱዳን የምታደርገው ሽግግር ኤክስትሪምሊ ፍራጃይል በሆነ ሴት ኦፍ ኢንስቲትዩሽንስ ከፍተኛ ቻሌንጆች የሚገጥሙት አይነት ትራንዚሽን ነው። በእንደዚህ አይነት ትራንዚሽን ውስጥ ኦርነትን ማኔጅ ማድረግ የሰዎችን የዕለት ተዕለት ሴኩሪቲ ማዳን ነው ትልቁ ስራ። ትራንዚሽኑን ማኔጅ ከማድረግ ይልቅ ማለት ነው ስቴቱን እንደ ስቴት ከማቆም ይልቅ ኢትዮጵያ ውስጥ ነክላፋም እንደሚሉት አንድ ጥሩ ኤግዛምፕል ይሰጣሉ። በ 1991 ቲፒኤልኤፍ ኢትዮጵያን ስቴት ካፕቸር ሲያደርግ ብዙ ዛሬ ካፕቸር አድርጎ ስቴቱን ከአራት ቀን ከአምስት ቀን በኋላ ይላል ክላፋም ቢሮክራሲ ውስጥ ያሉ ሰራተኞች ሙሉ ሳለሪያቸው ደሞዛቸው በተከፈላቸው ይላል። ይሄ ብዙ የአፍሪካ ሀገሮች ውስጥ አንቲንክብል ነው። አንድ ስርዓት እንደ ስርዓት ተገርሶ ኮላፕስ አድርጎ አዲስ ስርዓት ሲመጣ የሰዎች ዋነኛ ፍላጎት ሴኩሪቲ ነው። አልጋቸው ውስጥ መደበቅ፣ ተባራሪ ቡሌት እንዳይመታቸው መደበቅ፣ ወደ ውጪ ወጣው አንድ አዲስ የሚመጣ ተዋጊ እንዳያጠቃቸው መጠንቀቅ ትልቁ ስራቸው ነፍሳቸው ማዳን ነው እንጂ ደሞዛቸው ደሞዜ ከፈለኛል አይከፈለኝም ሙሉን አገኛለሁኝ አላገኝም አይደለም ከንሰባይ። ኢትዮጵያ ውስጥ ደርግን የሚያክል the largest standing army ያለው ስርዓት ተገርስሶ አዲስ ስርዓት መጥቶ ቢሮክራሲው as usual ሲቀጥል ማየት ትልቅ ኦፖርቹኒቲ እንዳለ የሚያሳይ ስቴቱ ፕሬዘንት እንደሆነ የሚያሳይ አንድ ምልክት ነው። በአሁኑ ሰዓት ሴንተር ዊክ ሆኖ ያ ሲስተም ያ ስቴት አሁንም ፕሬዘንት ነው አለ። ይሄ መኖሩ ዴሞክራቲክ ሽግግር ለማድረግ እንደ ትልቅ ኦፖርቹኒቲ የሚቆጠር ጉዳይ ነው ብያምናለሁ። ከዚህ በተረፈ የተለያዩ አይነት ኦፖርቹኒቲዎችም ይታዩኛል። አንደኛ ኢትዮጵያ ናቹራል ሪሶርስ ላይ
ዲፔንደንት የሆነች ሀገር አይደለች። የተለያዩ የአፍሪካ ሀገሮች እንዲሁም የሚድል ኢስት ሀገሮች በቅርብ ጊዜ የአረብ ስመጣ በኋላ ተቃውሞ ሶሻል ሙቭመንት ውስጥ ያለፉ ሀገሮች ዴሞክራሲያቸው አልተሳካላቸው ናሽናል ሪሶርስ ላይ ዲፔንደንት የሆነ ሀገር ዴሞክራሲን ማምጣት እጅግ ይከብደዋል። ሪሰርች እንደሚያሳየው አንደኛ ነገር ፓተርናሊስቲክ የሆነ ሪሌሽንሺፕ መንግስትና ህዝብ ዴቨሎፕ ያደርጋል። ምክንያቱም ህዝብ ታክስ የሚከፍል ስላልሆነ አባታዊ ስርዓት እንዲወለድ ትልቅ መንገድ ይጠርጋል። ሁለተኛ የስቴቱ ካፓሲቲ ከፍተኛ ከመሆኑ የተነሳ የተለያዩ ሴንተርስ ኦፍ ፓወርን የመደፍጠት የማሸማቀቅ እና ሙሉ ለሙሉ የማስወገድ አቅም አለው። ሚድል ክላስ እንዳይፈጠር የከነጨራሹ እንዲወድም የማድረግ ከፍተኛ አቅምና ፍላጎት አለው። ኢትዮጵያ ቅድም እንዳልነው የሚድል ክላስ ጉዳይ ችግር ላይ ያለ ቢሆንም የናቹራል ሪሶርስ ዲፔንደንት የሆኑ አገሮችን ያክል ችግር ያለብን ሰዎች ህዝቦች አይደለም። አሁንም የዴሞክራቲክ ሽግግር ለማድረግ የሚያመች የኮግኒቲቭ ቢያንስ ኮንዲሽን የተሟላበት የሰው ንቃተ ህሊናው ያደገበት ለውጥ እንዲመጣ ከፍተኛ ፍላጎት የሚያሳይ ህዝብ ያለበት አገር ነው። እና ናቹራል ሪሶርስ ዲፔንደንት ያለ መሆን ጉዳይ በጣም ኢምፖርታንት ኦፖርቹኒቲ አርጋየዋል። ሌሎችም በርካታ ኦፖርቹኒቲዎች አሉ። ኢቨን ለኢንተርናሽናል ኢንቫይሮንመንትም ቅድም እንዳነሳሁት ቻሌንጅ አድርጌ ወስደው በአሁኑ ሰዓት በዚች አጋጣሚ ስታቢሊቲ እና ዴሞክራሲ ይገናኝልናል ብለው ያሰቡበት ወቅት ስለሆነ አሁን ያለውን ሲስተም የመርዳት የማገዝ ሚና ለመጫወት ጥረት የሚያደርጉበት ታይምም ይመስለኛል። ስለዚህ ሌሎችም በርካታ ኦፖርቹኒቲዎች አሉ። በእነዚህ የተለያዩ ኦፖርቹኒቲዎች ተስፋ ይሰጡኛል ብዬ አስባለሁ። ቅድም እንደነገርኩ ቻሌንጆቹ ኢምፖርታንት ሊሆኑ ማለት ነው። እነዚህ ነገሮች በጣም ትንሽ ወደ ውስጥ ገባ ብለን መወያየት ብንችል፣ በተለይም ደግሞ ኮሊጅን ቢውልድ ከማድረግ አንጻር መልታይ ፓርቲ ወይም ኦፖዚሽን ፓርቲዎችን መልሶ ሪቢውልድ ከማድረግ አንጻር ለዳያሎግ አስፈላጊ የሆነ ስፔሶችን ከመፍጠር አንጻር እነዚህ ነገሮች ምን ማለት ናቸው የሚለውን ነገር ማውራት ብንችል በጣም ደስ ይለኝ ነበረ። ጊዜያችን ሄዷል። ሌላ ፕሮግራም እንመለሳለን። እጅግ በጣም ላመሰግን እፈልጋለሁ ሰሚር፣ ጊዜህን ወስደህ በጠዋት ስለተገኘህልኝ። ሆፕሊ ውል ሃቭ ዩ በሌላ ፕሮግራም። አሁን ቅድም ያነሳቸው ብዙ ነጥቦች አሉ፣ በደንብ ያልገባንባቸው እነዛ ነገሮች ላይ ተመልሰን ሆፕሊ ሌሎች ሰዎችንም ጨምረን እናያለን። በጣም አመሰግናለሁኝ። እንደዚሁም ተመልካቾቻችን ኦንላይን የተከታተላችሁ ያላችሁ ስለተከታተላችሁ እናመሰግናለን። በሌላ ፕሮግራም እስክንገናኝ ሰላም።